يتشتاو سيطان دراسي جمال سليماننا يزن نوركو يتشتاو سيطان تراكي يسين شريج بسغنت ميديا بچا ود يسغنت ميديا بيتسبوچ ሁላችሁ በያላችሁ በተንደት ናችሁ ዛሬም እንደውጥራችን ድንቅ ስራ ይዘን መተናል ራዲስ የሰገነት ሚዲያ ቤተሰብ ካላችሁ ሰብስክራይብ አድርጉና ቤተሰብ ሁኑ ወዳችሁ ፈቅዳችሁ ስለምትከታተሉን ስለምታደምጡን ከልብና መሰግናለን ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ የምንለቃቸው ቪዲዮዎች እንዳያመልጧችሁ የሮል ምልክቷን ተጫኑልን ለወዳጅ ዘመዶቻችሁ ሼር አድርጉልን ሰገነቱ ላይ ወጣችሁ ዘናፈታ በሉ አብራችሁ ነው ጊዜው ክረምት ነው ወሩ ደግሞ እንደኛ ካልቢ ኖሮ እጃ መዳፋሽ ነው ቢል የማይፈረድ በታምሌ ነው የበቀለ ያጠገበልን ጭቅጫቃ የምንለው የዳሽ ከተማም ኳንና በዚህ ወር በበጎም ዝናብ ያጣተም ያከባቢው ገጠሮች የበልግ ዝናብ ባጡባቸውና ድርቅ ባሰጋቸው አመታት እንኳን እሷ መንገዶቹንና ግንቦቹን ታጠብ ነበር እብድና ዝናብ ወደ ከተማ ነው ይባል ይለ ዛሬ የጣለው ዝናብ እንደ ሰሞኑ ከባድ ባይሆንም ለትንሽ ጊዜ ጥግ ማስያዙ አልቀረም ለገበያ የወጣችው ዘምቢሏን እንዳንጠለጠለች ከትምርት ቤት የተለቀቁት ደብተሮቻቸውን በጉያቸው ሸጉጠው በየመስሪያ ቤቱ ተቀብረው ያለው እንዳወጣጡ ሁሉም በየደረሰበት ተጠልሏል አንዳንዱ ሰፋፊ በረንዳው ሲያገኝ መዝናናት ይከጅሏል አንዳንዱ ደግሞ ከወገቡ በላይ ባለመመታቱ ተጽናንቶ እግሮቹን ያባብሰ ከግድግዳዎቹ ለጥፍ ይላል ያልተጠለሉ ቢኖሩ በዝናቡ ማለ ራቁታቸውን እየፈነጠዙ የማያውቁትን መላእክ ስም እያነሱ አሳድገኝ የሚሉት ርግብ ህፃናት ብቻ ናቸው ሲኒየሩ ፊቱ ትንሹን የዘይት ፋብሪካቸውን የተከሉበት ቤት በረንዳም በሰው ጥቅጥቅ ማለቱ ሳይበቃ ፈረሶችም የሚጎትቱትን ጋሪ ከበረንዳው ውጭ አድርገው ተጠልለውበታል ባለጋራዎቹም ከቆዳ የተሰፋ ረጅም ትራስ የሚመስለው መቀመጫ እየተቀለሉ ከበረንዳው ውስጥ ተቀምጠውበታል ትንሽ ከረጠበው የፈረሶቹ ጸጉርና ጀርባቸው ላይ ተጋጋጡ ቁስሎቻቸው የሚነሳው ጭስ የመሰለተን አካባቢውን አፍኖታል ጠረኑ የረብሻቸው ከፈረሶቹ ለመራቅ ሌላውን ይጋፋሉ ሁለት ትንንሽ ወንዶች ልጆች የበረንዳው በሰው መሞላት ጨለም ካደረጋት የፋብሪካው የፊተኛዋ ቤት ውስጥ የሚንጎራደዱትን ሲኒየር ቪቶና ከጠረጴዛው ጀርባ ተቀምጠው ሹራብ የሚሰሩትን ባለቤታቸውን እንደብርቄ ያሉ ዝናብ አባርቱ ሁሉም በረንዳውን ለቆ ሲሄድ ሁለቱ ህፃናት ብቻ ነጮቹን በመገረም ያዩ ቀሩ ከጠረጴዛ ጀርባ ሲያዩአቸው ረጅም የመሰላቸው አጭርና ቀጭን ሴትዮ ለነሱ በማይገባ ንግግር ከፊታቸው የነጻ ጸጉራቸው እስኪበተን ድረስ ይጮባቸው ነው በርግገው ይሮጡት ያከባቢው ሲኞራ በሚባል ብቻ የሚያውቋቸው የሲኞር ቪቶ ባለቤት ደግሞ ሁልጊዜ እንደተቆጡ ነው በባላቸውም ላይ ቢሆን ሲነጫነጩ ነው የሚውሉት አቤት ሲናገሩ ደግሞ ፍጥነታቸው ጣጣጣጣጣ ሲሉ ሌላ የሚናገር ፍጥነት ነው የሚመስሉት ዘይት ሊገዛ ገብቶ ከነነጭነጫቸው የገረሙት ይያያቸው ቆሞ የሚቀርባል አገርማ ጣላታቸው ነው ቦርኮ ነው የሚሉት ስድባቸው ሁሉ ደግሞ ቦርኮ ነው ባለየው ደግሞ ኢጣሊያዊ አይመስልም ሲኞራ ሰዓት ሆኖ ሲነሱባቸው መናደር ቀርቶ ጮህም አይናገሩም እጃቸውን ወደ ኋላ አጣምረው እያፋጩ መንጎራደድ ነው ምላሻቸው ከሀገራቸው ይዘውት የወጡት ዘፈን አንድ ብቻ የሆነ አይመስልም የፍጨታቸው ዜማ ተቀይራ አታውቅም እዚህች ሀገር ብቻ እንኳን ይሄው ስንት ዓመት ነው እሷን ብቻ የሚያፋጩት ምናልባት የነሱ ሀገር ትዝታ ሳትሆነት ቀርም ሲኞር ቪቶ ረጅም ባይባሉም ከሚስታቸው ዘለቅ ይላሉ ከትከሻቸው እስከ እግራቸው የተደበለበሉ ባይሆኑማ የበለጠ ረዝመው በታዩ ነበር እንግዲህ ያላቸው ደግሞ አይመስሉም ከውፍረታቸው የተነሳ ካፍንጫቸው ዳርና ዳር ተነስተው ወዳፋቸው ዳርና ዳር የሚሄዱት ጥፋቶች ከድሚያቸው በላይ ያረጁ አስመስሏቸዋል መጅራታቸውም በአግድም የታረሰ ዳገት መስሎ የታጠፈ ነው የአይኖቻቸው ቆቦች አባብጠው ሽፋላቸው ከበቀለበት በላይ ታጥፈው መስመር ሰርተዋል ሰፋፊ ልብሶቻቸው ደግሞ የበለጠ ግዙፍ አድርጓቸዋል ዝናቡ አቁሞ ብዙ ሳይቆይ ፍንትው ያለች ፀሐይ ወጣች ሲኒየር ቪቶም መንጎራደዳቸውን ወደ ውጭ አራዘሙትና ከበረንዳው ፊት ለፊት ባለው ገላጣ ቦታ ላይ ወዲያና ወዲህ እያሉ ዝናብ ተከትላ ስትወጣ ጣፋጭ የምትሆነውን ፀሐይ ይሞቁ ጀመር ይቺን አገር የመረጡትም አንዱ ለዚህ ሲሉ ነበር ገንዘብማ አገራቸውን ማያጡ
عند قسقل يالو تات كفيت لفيتا تشو ودسات تشو سيمت أبي أيوم من غرادة دات تشو ننا ياتشين فوش أتات تشو نالا قوارتهم بچا كغرس كراس واسطوالوت على بابا سمهنا ليلو كنيتاو يسات تشو مفلاقيو تشا مسلم نوغ سوف الناس اليت يمشاتو لات تشو نقاريو تشنكوان كسوط عدي لالو يهينيو غن سراف اللاقي ويم ليبابي تيمونا اللبت بلوه سبو نفاسو تنكر رسيل ملاسي مياكا كلو تلت تايوش ودو لماك تاچا يمي فنت عطاقبات كزمنات عندك زي قوت ينبرج نقرات تقوال سر يوم ميراسو ينبره مسلم زيتي تطامر جيت مسلو يمي تايو يبزو جزي دف بايكب دوم نورو اندبان دي رابة تولب اللبه نبر عندك زي نج اندى نبره يمياس تاوكو شميزم ماهري مسلال سونا ثمت ولك قبلو وطاتاس مسلوم كسينيور فيتو هات اقب سيدرس مرابينيا سلام تاجي ستاچو كفيتاچو كومه ساچو مسلام تاون اندى نگرو سي ملسو لت تنش ورو هلاچو يافا غفقو نبر يتاچ ايافوت عند نگر يغزو اندونا لامت ايق نبر هلاچو بجمرو عربينيا عربينيا سي ناگرو يما يدنا قفوت فيتو بسو يو اقلات فو من ناگر يتگرمو مندن نوكو هلوت نگرون للي لا لما نمسو هلا نسوتن لرسونو مجمره يمن نگرو بيينو نگرو دمو بزو گنزبم زنام يميا ترفو بتنو بلو لي قطل سيلا قوارتوتنا مجمريا نگرو مندنو تاريكه ناقو من ناقو انت ناگر هلوت اندما قلمت باله هيلك قل نگرو سو يو اندما منتات ياله تقلمام تقود دمسون كنسنا نگرو قادر لم سيطانو هلاتشو سينيور فيتو مجمريا لي من اندت سماتشو مقلس يستقرال وريوغن يفندو هالي يوچو يسوكو جمبر تاتوم سو يه قراتا قابتو زمبلو سيهاتشو كو ينا ساك اتشو قابب بلو يمي سمو سي مسلو كما يقوارتو ساك اتشو يتدربه مجمريا مانم اندما يامنن يهو كيان راسو كالا يوت ليامنن يهيشلو قندمو ياسبوت نيه بزي لاجبار برو يمي چلي مسلو تا كنيا كتشالة سلطن اگر كمتو سفرتو كرتو كوالا اگرم فيت يمي تامننا اللي رقاقت يمي چل نگري زو بي كربو ما تاللو نيزو ليعملتو يمي چل بتا دلم زمانو يالي وتاكو تاچو سينيور فيتو غين بساك اتشو مكاكل مقافل بلوت اندقنا كلباتشو يسوكو جمر سو يو ببلت اليا قباباتشو فلقو نبر ونيتاتشو سيغن اندما يوات او غمتو زمالي فيتوم ساكاتشو سيج عرسو جاتشو نياوو ناتشفو زور بالي هير كازي هير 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 كازي الو تنات الوت ودى زيت بيتو سيامرو السوم تسفاق ورطو زور يالي يا ياتشو بمتابتا قوهن تملسة يبالاتشو ساكي سمو سينيورا جاتشو نيجا فتنو شرام مسراتون سايا قوارتو داكرا كرو اينو تشاتشو مبتشا بلتطو لما يتسي مكرو ندا دانيوج كافن تشاتشو لي ورد كادر رغوت منتصر بلا ييا فتتو من دن نيم ياسكه لالو لبالا تشو سايهون لالي جاتشو بمسلا نگاگر سينيورا سايهو كوتي ميالف نگر منوري لبتم بنيو يتدار قواد دنجي ناس مينا بنتم مناتشو يمي فرابالي وطاتشوال سراتنيو تشاتشو مهونو سينيور فيتو بكانوست بزو نگر بفت اجاتة تأيكو بزو غلس اي ميساتو اتشو ارم ديناتشو ندواد قباتشو نونجي رمياتشو نقوا غنار بالمولام نبر سينيور فيتو يتا تأيكو تن كنسو يوكو مناوكو نيتاس ردتو ندابكو ندگنا مساك جمرو استاتشو غن فرطم مندالو كجرو اتشو نا كايناتشو مكاكل تنش كف بلو يالو نيراسات اتشو نكفل كسا درگو بتاتو چبر ندمي قورا قرسو بتاتو چاچو چافوچ نكا نكا يادرگو بمان قواش شاينت كم فراتشو نجلتو فيسو علو نازم بلو يشراب سراتشو نكتلو يلا يتن سوية چنقلاتو تككل اندانونا مفرداتشو نبر صباح ساسيون سينيور فيتو بموتر بسكليتاتشو ሚስታቸውን አፈናጠው ለምሳ ወደ መኖሪያ ቤታቸው ሄዱ። ወደ ዘይት ቤቱ የሚመጡበትም ሆነ ወደ ቤታቸው የሚመለሱበት ጊዜ ደግሞ ከወሰኑት ዝንፈይልም አልፎ አልፎ በተለይ የሚጫነቃ ሲኖራቸው ላንድ ሮቨር መኪናቸውን ከመጠቀማቸው በቀር አብዛኛውን ጊዜ ለመጓጓዣ የሚያውሏት ይህችን ሞተር ብስክሌት ነው። ሲኞራ ሁለቱንም እጆቻቸውን ወደ አንድ ጎና አድርገው ኋላ በሰይፍ ተቀምጠው በአንድ እጃቸው የባላቸውን ትከሻ በመደገፍ ተፈናጠው ሲሄዱ ሁሉም ሰው በመገረም ነው የሚያያቸው። ምናልባት ሲውርቁ ለማየት የሚጠብቅም አይጠፋም ይሆናል። ሲኞር ቪቶ ምሳ ከበሉ በኋላ አንድ ሲጋራ ጭሰው ለአንድ ሰዓት የመተኛት ልምድ አላቸው። ሲኞራም ለምዶባቸው ባላቸው እስኪነሱ ከሳሎናቸው ሆነው ያግራቸውን ጋዜጣ ያነባሉ። በቀን መተኛት አይወዱም። የሚጫጫናቸው እንድካም በቡና ሲከላከሉ ነው የሚውሉት። ሌሊትም ቢሆን የባላቸውን ያላይተኙም።
نال باتم كچاچا يادرگاچو يه سايون ايكرم يه سينيور فيتو انقلف مبزات دمو ايوات اللاچوم انقلف يگدلال نو يميلواچو مچيم بيون كميستو يبلط انقلف يميابزا بال ابجه تبلو ياوقم سينيور فيتو يالوتروچو گماي سات انكون سايتنيو تنستو فيتاچون تاطبو بفوطا يترارگوت ود سالون سيگبو لسينيورا اديس نگر ونباچو ቢሆንም ደሞ የማይፈልጉትን እንቀልፍ ለምን አሳጠርከው ላለማለት መገረማቸውን ወጣው ዝም በማለት ንባባቸውን ቀጠሉ። ቪቶም አፋቸውን በሰፊው ሲከፍቱት ከዳር እስከ ዳር የበለዙት ጥርሶቻቸው እየታዩ እንደመጮህ ብለው አንድ ያዛቁና የያዙትን ፎጣ ባንደኛው ፎቴ ወንበር ላይ ወርውረው ከሚስታቸው ፊት ለፊት ተቀምጡ። ከተነሽዋ የፎቴ ጠረጴዛ ላይ ከተዝረከረኩት ጋዜጦችና መጽሔቶች ፈለስ ፈለስ አድርገው አንድ ጋዜጣ ነሱና እንደገና እየጮሁ አዘግተው አንድ ሲጋራ ለኮሱ። ትምባሆ በትምባሆ የተጠቀለለውን ወፍራም ሲጋራ በከንፈሮቻቸው መካከል ሲይዙት ደመጥቆር ያለ የሐረር መፋቂያ የሰኩ ይመስላሉ። የሚለኩሱትን ሲጋራ ደሞ እስከ ግማሹ እንዳጨሱለት ነው የሚጥሉት። ሲጋራም እንደሱሳቸው ያለኛ ነው። አንድ ጊዜ ከዘይት ቤታቸው በራፍ ላይ ቆመው ሲያጨሱ የጣሉትን ቁራጭ አንድ ጻን ሊስትሩ አንስቶ ገና ሁለት ጊዜ ሲስብለት ራሱን አዙሮት ነበር ይወደቀው። በድሜ ከሲኞራ ብዙ የሚበልጡትና ጣሊያንኛን እንደ ቋንቋቸው የሚችሉት የቤት አገልጋያቸው ለነጮ አመቤታቸው ድጋሚ ቡና ሲያመጡ ሲኞር ቪቶም ለራሳቸው አዘዙና ያዙትን ብዙ ሳምንታት ያለፉት ጋዜጣ ጎላ ጎላ ያሉትን ርዕሶች ብቻ ያያዩ ማገላበጥ ቀጠሉ። ከሁን በፊት ያነበቡትም ቢሆን አሁን ለምን እንዳሳሰባቸው ሳይያውቁት አንድ ዜና ያነቡ ጀመሩ። ለልቷ ባህር ውስጥ የወደቀባቸውን ቀለበት ላወጣላቸው ሰው የገንዘብ ሽልማት ሰጡ በሚል ርዕስ አንዴት ያንድ አገር ለልት ከጮኛው ጋር በጀልባ እየተንሸራሸረች ይያለች። ከተነሽዋ ጀልባቸው ወደ ዳር በኩል ተቀምጠው የባህሩን ውሃ እየጨለፉ የፍቅር ጸበል እየተራጩ ሲጫወቱ ባልታወቀ ምክንያት ከጣቷ ምልጦ ባህሩ ውስጥ የወደቀውን ውድ ቀለበት በበጎ ፈቃድ ተነሳስቶ ሰዓታት በፈጀ ጥረት አግኝቶ ያወጣላት ያንድ ድሃ አሳጥማጅ ተመንግስት ድርስ ተጠርቶ በመቅረብ ጀግና ዋናተኛ ተብሎ የአስር ሺህ ብር ሽልማት እንደተሰጠው የሚያተት ዜና ነበር። አገልጋዩዋ ቡናውን አምጥተው ሲያስቀምጡላቸው እንኳን ሳይያዋቸው ቀርተው ዜናውን አንብበው ሲጨርሱ ነው ቀዝቅዞ ያገኙትን ቡና የጠጡት። አዘው ስላስመጡት ይልንታ ይዟቸው ጠጡት እንጂ ድካማቸው ሆነ እንቅልፍ በንባባቸው ለቋቸው ነበር። ልክ 9 ሰዓት ላይ ከተነሹ ፋብሪካቸው ሲደርሱ ምሳ በልተው የተመለሱ 8 ሰራተኞች የተመደቡባቸው ሞተሮች እያስጮሁ ስራ ጀምረው ነበር። ለምሳይ የማይሄዱት ማሪ የሚባሉት ሽማግሌ ብቻ ናቸው። ማሪ ጥቁር ጸጉር የማይገኝባቸው የ65 ዓመት አረጋዊ ቢሆኑም በታማኝነታቸው ገንዘብ ነክ በሆኑ ነገሮች ኃላፊነት የሚጣልባቸው ናቸው። ካሉት የዘይት ቤቱ ሰራተኞች ጣሊያንኛ የሚችሉት እሳቸው ብቻ በመሆናቸውም ሌላው ታማኝነታቸው ነው። ዘይት በችርቻሮ እየቀዱ የሚሸጡም እሳቸው ናቸው። ምሳ የምታመጣላቸውም 20 ዓመት የማይሞላት ከገጠር ያመጡ አሳዱላ ሚስታቸው ናት። ሲኞራ ደሞ ልጅቷን ይጽፋታል ቦርኮ ይያሉ። ሲኞር ቪቶ ከሰዓት በኋላውን ያሳለፉት ያችን ዜማቸውን እያፋጩ በመዝዋወር የሥራውን እንቅስቃሴ በመመልከት ነበር። ዋናው የየለ ሥራቸው ይሆነው አድካሚ የሚሆንባቸው ግን ሞተር ሲበላሽ መጠገኑ ነው። አብዛኛው የሂሳብ ሥራ ደግሞ የሚከናወነው የሚሰራው ሾራ ወይም ጋዜጣ ሳይዙ በማይመጡት ሚስታቸው ነው። ቪቶ ገንዘብ የሚያወጡት ከሚስታቸው ጋር ስንት ተጨቃጭቀውና ተጮህባቸው ነው። መጀመሪያ ኮንታሎች እስከ ጣሪያው ከተደረደሩበት ትልቅ ቤት ውስጥ ጥቂዛ ያለችውን የህል ማዳበሪያ ትንሽ ሞተር ከዚያ እህሉን እየጨመቀ ዘይትና ፋግሎን የሚለየው ሞተር ቀጥሎ ዘይቱን ይበልጥ ያጣራ ወደ በርሜሎች የሚሞላው ሞተር በመጨረሻም ዘይቱ በይበልጥ ሲጣራ የሚወጣውን እንደመጀመሪያው ፋግሎ ደረቅ ያልሆነ አተላ እየጨመቀ ልትቀር የቻለችውን ዘይት የሚያስተፈው ሞተር እየተዘዋወሩ ሲጎበኙ ቢቱ አንድ ሄነው የማይሉት ነገር በሊናቸው እያንዣበበ ቅርቅር ይላቸው ጀመር። እንዲህ ምንነቱን በውል ያለየነውን ሐሳብ ድብብቆች ሲጫወትብን ደሞ ነሆለል ነው የሚያስብለን ቢያንስ ለራሳችን። በ12 ሰዓት ዘይት ቤቱ ተዘግቶ ወደ ቤታቸው ሲመለሱ ሁሉ ዲው ቅርቅር ያላቸው ነበር። መኖሪያ ቤታቸው ከዘይት ቤቱ ራቅ ይላል። በአንድ ተልቅ ጎዳና ዳር ተቀጣጥለው ከተሰሩ ቤቶች የመጨረሻው ሆኖ በጎኑ አንዲት ሌላ ቀጠን ያለች መንገድ ታልፋለች። ፊት ለፊት በጎዳናው በኩል ያለው የቤቱ በር ሁልጊዜም ዝግ ነው። የሚጠቀሙት በቀጭኗ መንገድ በኩል ያለውን የግቢ በር ነው። በጓሯቸው በኩል ሁሉም ቤቶች የየራሳቸው ግቢ አላቸው። ማታ አራት ከተበላ በኋላ ሲኞር ቪቶ በጓሮ በኩል ካለው የቤቱ በረንዳ ላይ ሲጋራቸውን እያጨሱ ሲንጎራደዱ ነው ድብብቆይ ሲጫወትባቸው የዋለውን ነገር የደረሱበት። ምን መሆኑን ሲያውቁት ደግሞ በራሳቸው በጣም ተገረሙ።
قلت الزبت تزمد هجو كان عندي قزوت يتتأيقو السيطان قد ينبر برقد كالله سويون دالو قنزبم زنابي مياقن يبت كونه يما يقزو بت مكنيات هالتا يحجواله أصابو وهم قلتون اللاتشو راسون براسو ياقو لبته كليلو تشاسابو تشاتشو بلاي تكمته كبران دولاي وريان ناوريه يالو بسيقارا لاي سيقارا بمكتاتا لي يلقوسو باسوت متان يبلت ياقوا قواتشو يبلت ياقوا قبس يدودمو بيبلت إياه سووت ندك أتر خل مخونو بكوت أتر سرادر قواتشو عمشي يبالاتشو كبران دولاي بزو مكو ييتي هالتاماتشو سينيورا يمان ببيا من اتصراتشو أفنشاتشو لاي وردن دالي يتكونا تروتنا من اندن كاتشو تأيقواتشو يهون اندالي لاوغيزي بكوتال تنجر اتشروم سينيور فيتو مكو والتاو كاتشو منجي كبران دولاي سينيورا درو بزو كويتوال أغل غاتشو يلتون سراتشو انشارسو وربيتاتشو كيدونكوان سنتكزي اتشونو سينيورا كبيتو سيوتو اندن بروت سيون رداتا تأياكي مسلو وربالاتشو تتكتو منت سراتشو ناولكو كشراباتشو كيساس قبوتنا عبرواتشو ينغورا ددو جمر يبلت اتقابل امو غباتشو ناكفة درقواتشو سينيور فيتوم منغورا دداتشو نساكو عرضو يمستاتشو انتكشا سابادرقو كغناتشو لتفاتشو تقاقفو غنا يوتاتشا اللتشو ملوچ عرق ايايو تنش اندتن غورا ددو سينيورا يالتملسط ياكياتشو نيبلت عالزبو ندغناك عرابوت مشتو دست سلالنجنو اهلب ايبر دمم ايمو كمم الو سينيور فيتو سلا سيطانو يمياسبوت اللميستاتشو منگر زك عدرقو ياسقمتن يالبلو سلا سقو ششقو مشتو مبيونو شتاتشو وشت يميادر كان نبرم يتفو يبرندو مبرات يوتاتش بالتشو ملوچ عرقاتا تكتوال شرورو يميلو عير عرقابلو سينفس كقبيو وستجربا يالو تن رجاجم صرو چي ياغوزا غوزا بزو شيكيزي يقولا يتنفاش فوچيت بمسل جمس يازي ماتشوال يجرقا بررم مابرهان بفس سبت عالفو عالفو دمنا يميتا يبت سماي يطور جاف بمسل كرس تسلفو يمي برو نجاج عمروش اهونم سيالفو يتايالو جنبر كتلك اجبوالا يمي كفت عبابا يالات يليلتو عنقست كبك الاجبت كقبيو برات اقبخونا يمترج عمازا نفاسون ودشتو تكبتو يتنساس مسلو تال كغورو بيت كالو ونا بيت يميوتا موزيك عناو كاتا عيرون بايدا فرسو نرو مشتو ملو يغت ارلزا يميشت تنبر كنورا هساب لمستتم ليلات ياكي لما تيكم يفلق وهم اسلم شبقوت اندالو باتشو بكومت يمي بلتواتشو مبالاتشو نقانا يالو سياواتشو برم وبرهان كفيتاتشو لا يارفا فققتا سياس مسلاتشو كان بوركو سيلو يميولو تايم اسلم نبر سينيور فيتو قوم بلو كنفراتشو نيي ساماتشو ندا تلتفو دفت لفتاتشو ازرو بولتم جو تشاتشو سياكفاتشو سينيورا مجو تشاتشو مبالاتشو انغزوريا تمتمو قل قل يي ساباتشو نا راساتشو ميي تنترارو عصفو ملسو لاتشو تقاقفو ودبيت سيقبوم ولتم ندا تلقوسو نبرو ادمي باشاك بمتان سنبت بتيالة بميكات عطلسات كل ليلي تالفو تولو يما يتنيو تينبرو تميستاتشو نكوا بيقوت تتواتشو بمي سمو بتكيسي سينيور فيتو والغا وست إيه تقلابتو سلا سيطانو يحسبو نبر يونا تقن ديابيلو سساو ليزو يجلال مزافو مهنو كيسوچو عالا نونجي للا سلا نرو يميج أمرو تم يلم بيرغت سو بسيطان سلا ميازو بزو تابلوال سيطان بسو سلا ميازو جن كوي سيطان من اللي مسيلي جلال مالتم عكالي نروال ويس انديو منفسنو غلا كالو لياز لي جبت يجلال مالتنو لمن هيكلم ما نو دمو او سيسيلي يالو بلجنت يايچوالو بلو نبر قند يالو اسفري طقور فطرت نذيا نبر يالو تاديا طقور كونه افريكا وسط ببزات لي نور يچلال ليون يچلال امريكا ما يطفم كوي سو يوم نبر يالو راسو كالايوت هيامنونيم ليامنوني ايچلوم ليلا اسمن نبر بزيل አጭበረብሮ የምችል ይመስሉታል እሱ እንኳን ግድ የለም ግን መጀመሪያ ያሳየኝ ቢሉት እንቢ መቼም ሊላ አይችልም እውነት ይዞት ቢገኝስ እንደሚለው ይዞት ከሆነማ ጥያቄን እየወለደና መልስ ሊሆኑ የሚችሉ አማራጮችን እያሰለፈ እነዚህ ደግሞ ተዋረዳቸውን እያራዘሙ በጥያቄዎችና በሌሎች መልሶች ሲመነዘሩ ሲኒየር ቪቶን እንቅልፍ ነስተው ሲያበተከትኳቸው አደረጉ ከሌሊቱ የተኙበት ጊዜ በጣም ትንሽ ነበር ለዚያም ሰይጣኑ አለለይ ብሏቸው ስለሱ ሲያልሙ አስፈርቷቸው ነሩ አንዴ በጣም ጮህ ሲንፈራገጡ ሲኞራንም አስደንግጧቸው ነበር ምን ይያለምክ ነበር ሌሊት እንደዚያ የጮህከው
هلو سينيورا سراتن يوها بتوات متو يسرو تنكور سيبلو سالة اوه بطام اسفر يلم نبر من اينات هلو سينيورا يماتو ميال تلمرهوني تاتشو يتاسباتشو سينيورا هل مناتشو لملمو وهايات التوتات كلت مسلوال باليو تلانسي اسبت كنبرو جمرو ليلي تسكايو تهل مدرس اتشو تاتشو كانون باملوم سلازي نگر يانسو سيطلو حسابو بسينيورا ملايو قوت ياسا درير جمر بچا قدامي بمونو زيت ميگزو بالاگر بستو هلنا يا نيال تكرس ستوت ليورو الچالوم ماتا هور بيت تملسو نو ليهوني ميچلن هلو يانسو يتو يايو بات سيهون تايتوم تسمتو ميمايوك النگر ليهون اندم ميچل يرگا قمو سياسبوت ونو يميوك يمسل مسماتو يكر منا بالنا ميسوم ديابلوس بميشت بميلاوت بتقابيا مهالي عدقو مزلو زرزر كروتشن سايگر سيشنشنو عمشو سيطان واسابغار كبتاتشو بسند جزي قبتو سينيوران يالي سلساتشو يفكر زار دغمو زاري مردو عدرا مجم سينيورا يسيطان انقود داي سايودو تال كروم او دور زيت بيتو يميسارو غماش كم بچانو يام بيون ليلوچو سراتنجوچ رفت ليهونو مهارينا نتشوچو بچانتشو لشياج امي كفتوت زواتر ور توحات مزواتن دميساتوم بكتموار مانيو چنگلات يتصافة پروغرامنو بزودا بو تغستو ياندان دوادا بو دمو كولت تكفلا بسلف لتك امتو تلمانيوش سيادلو نو يمي عرفتوت دزيان مارغو بزو لمانيوشن القوال ليالو يملس هلو نراشن قدروت يمي كراك كرو عالفو ترفو يتسادب يمي ملسوم تكت هدلم زاريم كزيت بيتو في تلفيت بالو غلات تابو تالي بولت ترادف تسلفو يتبك هلو عندان سيتوش سوستو يمارات تسانات بغننا بغننا تشو دردروال منتايات ابو يتسلفو مالو سينيورا كزيت بيتو برنداج افقومو يتواتو انصاي يموكو ماري بزنبيل ملتو يازوتن دابو يازورو سيادلو يملكتالو ماني اوقال سيطانون غستو بزوكا ترفوبت يبلت امزواتن دميسوتو ياسو يهونال الدلو دمو يما يقوارتن يمسلا يتكبلو سينسالي لو يتتكا ناندان ديراجم غزي تمزوات دمبنيوج تراتشو درسو دابون سيكبلو كماري غار سلام تايلو اهوتالو عندي تاين سغور اروجيتما يمهاريننا ينچوچون دهننت هاطبقو سايطيقو ايملسوم سينيور فيتو راك بلو بيتون كاكراياچونا اسلام كوفيا كراساچو وردو كمياوقوش ماغلي غار بطاليانيا امبارابينيا بتگرينيا مياددبالقو ياورو زايموقالو سيناگرو دمو جوچاچو يارفوم كنگگراچو غار ببزو اينت انقسقاز يوناچفالو طالياناويو ميستر اندايوطا كتفلگه جوچون እንደንቀሳቀሱ አድርጎ ማሰር ነው ያለው ምንኛ አስቶ አይቀልደኛ ነበር እየሳቁና እየተወዛወዙ ከመያወሩበት መሃል እንዳጋጣሚ ሆኖ ዘር ሲሉ ከተዳንቶዲያ ሰይጣን እንዲገዙት የጠይቃቸው ሰው ትንሽ ጎዶ አላቸው ሆኖ ፈንጠር ብሎ ቆማል እነሱን ነበር የሚያዩ አይን ላይ እንደተጋጩ ቪቶ ቶሎ ወደ ጫዋታቸው ተመለሱና ፈርጥም አሉ ትንሽ ቆዩና ወደ ሰውየው ዞረው በእጅ ምልክት ሲጠሩትና ሲመጣ እዚህ ምን ትሰራለ አሉት ኮስተር ብሎ ሲያፈጡበት ካንገት በላይ መሆናቸው ይታወቅባቸው ነበር ላናግሮ ፈልጊ ጫዋታውን ይጨርሱ ብዬ እየጠበቅኩ ነው አላቸው ዛሬ ሲኒየር ቪቶ አልተጸየፉትም ማነጋገሩንም ካለፈው ጊዜ ይበልጥ የጠራ አድርገው ገመቱት አሁን ከሰው ጋር ነኝ ያሉ ለቱን እጆቻቸውን አንስተው ወደ ሽማግሌው ያመለከቱ እስከመዳፋቸው ጫፍ በበቀለው ረጃጅም የእጃቸው ጸጉር የተዋጠች የምትመስል ሰዓታቸውን አይታደረጉና ከአንድ ሰዓት በኋላ ተመለስ አሁን ከዚህ ዞር በል بلوت اندتكو ساترو ودشما قلوا عوارياتشو زورو جواتاتشو انكتلو بالجي عبلو سمكو ساتراتشو يوشت مونو لياسكو يالي كاسبالتو مهدو دالو جايبه تغمرا بيان داندو سرا بتلايم بنقد زرفي تسمارو ساووش مشم اندمن ليان اگر ايطفاتشوم وي يميشتو تنگر يشت تالو ويهم يميسارو تنگر مننت يميتاكو ملكت ولايتشو التايال وينم دمو باكالاتشونا بالبابساتشو ويم كنزي باند يتلا يجمع تالو أسات مدوشاچ انا يدرون اقاديو ما أساس انا كسكسي شتالو لبس سفيو انا لامبا چرچاريو بلاچو لأي يكربت استعشنا لامبا يفس سبت ملكت منشن بيهونا ياتاچو يشتو انا يكواسو كالاچو شتو شتو كبات كبات يشتتج غلاو انا اللبابسو عمرت شتو لمسل سيجل لكوان دان اقاديو دمو خدوو دفيت كيتو ودوالا ترارك اوبتنا ماجراتو شان ياكلو كراسو سوق بر بلاي يميل لطفون يسيل سنغالي مسل بني چلال يسيطان نقاديقن ملي مسل بملي اللي يچلال سيطان تقور نوصل تبالي منالوات اندكسل اكسايوج فيتونم لبسونم ياتقرب بتيون وينم دمو ديابلوسك اندام النابال رجم تفر ديوم ترسام نوصل مبال السوني مشت سو
በቀንዱ የተወጋበት የተነከሰበት ወይንም የተዋጠጠበት ምልክት ይታይበት ይሆን? ደግሞ ሰይጣን ስለሆነ እሱን አድኖ መያዝ የሚችል ሰው ጠርብ የሚያክል መሆን አለበት። ይሄኛው ሰውዬ ግን ወደ ሻይ ቤቱ ሲገባ ከበስተጀርባው እንደሚታየው ያውሎ ንፋስ በሚበዛበት አገር ከኖረ ተንገላቶ የሚሞት ነው የሚመስለው። ሲኞር ቪቶ ሽማግሌውን ቶሎ ሸኝተው ጻየመቁ የምጽዋቱን እደላና የተኮለኮሉትን ለማኞች ያስተዋሉ የነበረው ሚስታቸውን ይዘው ወደ ዘይት ቤቱ ገቡ። የጽፈት ቤት ቃም የገንዘብ ማኖሪያም አድርገው ከመጠቀሙባት ጠርብዛ ጠገብ ወደ ውጭ በኩል ወንበር ስበው ሲቀመጡ ሲኞራም ወደ ውስጥ አልፈው በሁለት ግድግዳዎችና በጠረጴዛ ከተከለለች ወንበራቸው ላይ ተቀመጡ። ሰውየው እንደገና ሊያናገረን ይፈልጋል አሉ የሰይጣኑ ሐሳብ ንቃት የጨመረላቸው ቪቶ። የትኛው ሰውዬ ያሉ ነገር ሳይጣሩ የሚያልፉት ሲኞራ። ኦ ያ ሰይጣን ግዙ የሚለው አንድ ሰዓት በኋላ ናብየዋለሁ አሉ ባልየው ሲጋራው ጠተው የለኮሱ። ሚስታቸው ቶሎ ሐሳብ አልሰጡም። ሰባቸውን የሚያቀነባብሩበት ፋታ ለራሳቸው እየሰጡ አንዴ ቴሌፎኑን አንዴ ከጠረጴዛው ላይ ወደ አንድ ወገን የተቀመጡትን ጋዜጣና መጽሔቶች አንዴ ደግሞ የብር ማሰሪያ ላስቲኮችን እየነካኩ ቆዩና ምን ማድረግ ያለብን ይመስልሃል አሉና ጠየቁ። እንደኔ ከሆነ ገስተነው ድላችንን ብንሞክር ጥሩ ነው አሉ ሲኞር ቪቶ ያቦነኑትን የሲጋራ ጭስ ተከትለው እያንቀጠጡ። እንደምናስበው ካልሆነ እኮ ኪሳራ ነው። ቢሆንም ደግሞ ከተሳካልን የምናገኘውንና ካልሆነ ልንከስር የምንችለውን እኩል ማየት የለብንም። ትንሽ ኪሳራ ፈርተን ትልቅ ጥቅም ሊገኝ የሚችልበትን ነገር አለመሞክር ሞኝነት ነው። አባባልህ ይገባኛል፣ ግን ጥንቃቄ ማድረግ አለብን። ሲኞራ ትናንት ማታ ከነበራቸው ጉጉትና ነገሩን ሞክሮ የማየት ፍላጎት አሁን ረገብ ብሎ ለመወሰን ከማመንታታቸውም በላይ ሳይታወቃቸው ባላቸው የወሰዱትን አቋም እየተከላከሉ ነበር። ጾታዊ ተፈጥሯቸው መሆኑን የለመዱት ሲኞር ቤቶም መታገስን አልነፈጓቸውም። ከበድ ያለ ቁም ነገር ለመስራት አስባ በተነሳችበት ወኔ የምትገፋ ሴት ብትገኝ የስብዕናዋ ሴታዊነት የሚያጠያይቅ መሆን አለባት። ከሴት ጋር ቁም ነገር ከመስራት ከአንድ ኩንታል የተቀጣጠለ ድማሜት ላይ ብቀመጥ ይሻለኛል ብሎ የደመደመው አንድ ጸሐፊም ከባዶ ተነስቶ አይደለም አሉ ሲኞር በሐሳባቸው። ለመጠንቀቅ አሉ ሲኞር ቪቶ መውሰድ የምንችለው ጥንቃቄ ብኖር ጀመሪያ ራሳችን ሄደን ማየት ከገዛነውም በተቻለ መጠን ዝቅ ባለ ዋጋ እንዲሆን ማድረግ ነው። ራስ ሄደ ታየዋለሁ አሉ ሲኞራ ድንገት እንደመነጫነጭ ይያሉ። ራስየው እኔ ማየት አልፈልግም። ሰይጣን ጋር ፊት ለፊት መገናኘቱን ሲያስቡት ፍርሃት ገብቷቸዋል። ኦ ከሳት ርቆ ማብሰል አይቻልም አሉ ባልየው በሚስታቸው ሁኔታ እየሳቁ። እንስንቶ ግን ሰውየው ሊያሳምን የሚችል ይመስልሃል? ኦ አታ ነገርሽ የለም ራሱን ያለኝ። እሺ በስንት ብንገዛ ያዋጣናል ትላለህ? እሱና መወሰን አልችልም። ሰውየው የሚጠይቀውን ሰምተን ከዚያ አንጻር ኋላ የምናየው ነው። የፈለገውን ይበል። ከመቶ ብር በላይ መስጠት የለብንም። ኦ በመቶ ብር በመላው ዓለም ዝነኛ መሆን ትፈልጋለሽ አሉ ባልየው ከጥያቄነቱ ይልቅ የማሾህ በሆነ አነጋገር እየሳቁባቸው። ማሪ እየተመላለሱ በማውጣት ሲያድሉት የነበረውን ዳቦ ጨርሰው ባዶውን ዘንቢል ይዘው ሲገቡ ሲኞር ቪቶም ተነስተው ያችኑ ዜማቸውን እያፏጩ የሞተር ጩኸት ቀርቶላቸው ጸጥ ባሉት የውስጠኞቹ ቤቶች ይንጎራደዱ ጀመር። ሲኞራም ባላቸው ወደ ውስጥ ሲገቡ ከነሱስ መጽሔት የመጀመሪያ ገጽ ላይ ካሉት ደብዳቤዎች አንዱን እንኳን አንብበው አልጨረሱም። ኩሳሳው ሰውዬ መጥቶ ሰላምታ እየሰጣቸው አጠገባቸው ሲቆም ከባለቤቱ ጋር ቀጠሮ ነበረኝ ያላቸው ፍርጥም ባለ አነጋገር። ሲኞራ ግን ከተቀመጡበት ሆነው ከመቁለጭለጭ ሌላ ቶሎ መልስ አልሰጡም። ማበጠሪያ ዞሮበት የማያውቅ የሚመስለውን አጭርና ከርዳዳ ጸጉሩን በነጭ ቦታ ቀላ ያለባቸው ጎርሽጥ አይኖቹን ልጆች ለብይ መጫወቻ የጫሯቸው ገደሎች ከሚመስሉት ጉንጮች በላይ የገጠጡ አጥንቶቹን ከጣውላ የተቀረጸ ከሚመስለው አገጩ ጋር የሚገናኝበት ቦታ ወደ ውስጥ ርቆ የታነቀ ሰው ያስመስለውን ቀጭንና ጅማታ ማንገቱን ከላዩ ላይ ሲንዘለዘሉ እስከታች ድረስ አጽመ ብቻ መሆኑን የሚያጋለጡትን ልብስ የማይመስሉ ልብሶችን በተለይ ደግሞ የሻከረ ቆዳውን ጥቁር ሲመለከቱ ራሱ ሰይጣን የመጣንብር ይመስላቸው ለቅጽበት ትንፋሻቸውን ያዝ ምራቃቸውንም ዋጥ አድርገው አስተዋሉት። ይመጣል ጠብቅ አሉት ይሳቸው ባልሆነ ድምጽ። ከተረጋጉም በኋላ እያስተዋሉት የሚያስቡት ከሰይጣን የተገናኘ ራሱ ሰይጣናዊነት ቢኖርበት ነው እያሉ ነበር። ወዲያው ሲኞር ቪቶ እያፋጩ ከውስጠኛው ክፍል ሲወጡ አይተው ፈጠን ፈጠን እያሉ ሄዱና ማሪ ባለበት ባታናግረው ጥሩ ነው አሏቸው። የዘይት ቤቱ መዘጊያ ሰዓትም እየደረሰ ነበርና ማሪን አሰናብተው መብራት አበሩና በሩን ከውስጥ በኩል ዘጉት።
ከዚያ በኋላ ነው ለኩሳሳው ሰውዬ ወንበር የሰጡት። እሺ ምን ነበር ያልከው ተናንትና? ሄሎ ሲኒየር ቪቶ አረብኛ የሚችሉት ሚስታቸው እንዲሰሙት ፈልገው ከሱ ይልቅ ሲኒዮራን ሲያዩ የጠየቃቸው ከተናንት ወዲያ መሆኑን ረስተው ሰውየውም ሳይዝናና በጫፍ ከተቆናጠጠባት ወንበር ላይ እንደመስተካከለ ያለ ተናንት ማታ አብሯቸው ሲያቀድ እንደነበረ ሁሉ ለማግባባት በሚያቀርባቸው ነጥቦች የስሜታቸውን ክሮች እየነካካ እንዲገዙት የመማጸን ያህል ጠየቃቸው። እሱ ተናግሮ ከጨረሰ በኋላ ትንሽ ዝም ተባብለው ቆዩና እስኪ እንዴትና የት እንዲያስከው ነገርን ያሉት እውነት መሆኑን ለመቀበል የተጀገሩት ሲኞራ እሱም ሰፋ አድርጎ ይተርክላቸው ጀመር። የምኖረው አለ ከየት ለመጀመር የተቸገረ መስሎ፣ የምኖረው ከከተማው ዳር በዳጅ ሰፈር ውስጥ ነው። ቤቴ የመጨረሻዋና ከሌሎችም የሰፈር ቤቶች ፈንጠር ያለች ናት። የሰፈሩ ነዋሪዎች የቤታቸውን ጥራጊ አታላና መርጭምር የሚደፉት ከኔ ቤት ጀርባ ነው። በዚህ ነገር ከብዙ ሰዎች ጋር ተጣልቼ በየብያቀቶይ ነው ዝም ያልኩት። የሞቱ ውሾችና ድመቶች እንኳን ሳይቀሩ ከሩቅ ሰፈሮች እየመጡ ይጣሉብኛል። ሲኞራ ያቋረጡትና ቦርኮ አሉ ለሱዩን ቆሻሻ ለሚጥሉት በማይታወቅ አጥቃቀስ። ሲኒየር ቪቶም ሌላ ሲጋራ ወጥተው ለኩሱ ሶገን ዘመብሎ ቀጠለ። ቦታውን ብታዩት እንኳንና በሌሊት በቀትርም ያስፈራል። እዚያች ቤት ከገባበት ቀን ጀምሮ ሌሊት ሌሊት ከዚህ የቆሻሻ መጣያ ቦታ በኩል የጉርምምት አይነቱ ካታና የብዙ ኮቴዎች ድምፅ ሰማ ነበር። ለብዙ ጊዜያት ምናምን ሊለቃቅሙ የሚመጡ አውሬዎች እርስ በርሳቸው የሚጣሉት ይሆናል እያልኩ ነበር የማምነው። አንድ ሌሊት ግን ከወትሮ ለየት ያለ ሁኔታ ተፈጠረ። የኮቴዎች ድምፅ ብዙ ሰዎች በአንድ ላይ ዳንኪራ የሚረግጡ መስሎ እየቀረበ ከቤት የበራፍ ደረሰ። ቤቷ ለትፈርስ ምንም አልቀራትም። ከጣሪያው ላይ የወጡ የሚሯሯጥና የሚዘሉ ብዙ እግሮችም ሰማ ጀመር። ከምድር ወደ ጣሪያው ከጣሪያው ወደ ምድር ሲዘሉ መሬቱና ቆርቆሮ የተሰነጠቁ እስኪመስለኝ ነበር ድብልቅልቅ ያለብኝ። በውል የማይለየ ከብዙ አፎች የሚወጣ ድምፅ አካባቢውን አናጋው። የሴትና የወንድ የሚመስሉ ድምፆች እየተፈራረቁ ሲስቁ የገደል ማሚቱ አገር የሚያዳርስ ነበር። ሰውነት እየራደ ካልጋ የወረጄ በአንድ እጄ ዱላ በአንድ እጄ ደግሞ ትንሽ የብር መስቀል ይዤ በበሯ ቀዳዳ ለማየት ሞከርኩ። ልብስ ያለበሱ ጥቋቁር ሰዎች አጥር ግቢውን ሞልተውበታል። ዝብርቅርቅ ያለ ዳንኪራ እየረገጡ ይተራመሳሉ። ፍርሃት እየለቀቀኝ በደንብ ሳስተውላቸው ሁሉም ቀንድ አላቸው። ከመካከላቸው አህያም ፈረስም ግመልም የሚመስሉ ነበሩባቸው። ሁሉም ግን በሁለት እግራቸው ነው የሚሄዱት። ሰው የሚመስሉትም ሳይቀሩ ጅራት አላቸው። አንዳንዶቹ ደግሞ በላያቸው ላይ ስጋ ይታይባቸው አጽመ ብቻ ሆነው ነው ዳንኪራ የሚረግጡት። ሁሉም በእጆቻቸው ሾህ የሚበዛበት ጭራሮ ቢጤ ይዘው ወደ ላይና ወደ ታች ያወዛውዙታል። አንዳንዶች ከዛፍ ቁመት በላይ ነው የሚዘሉት። ሌሎች ደግሞ እንደዘለሉ ወደ ምድር አይመለሱም፣ በዚህ ይቀራሉ። እሳት የመሰለ ድብልብል ነገር እየተወራወሩ ሲቀባበሉ ብልጭቱ አይኔ ያጠፋል። ከቆሻሻ መጣያው ቦታ አመድ ላይም እየተንከባለሉ የሚስቁም ነበሩ። የሚቦነው አመድ ደግሞ እኔንም ከቤት ውስጥ እንዳላፍኖ ሊገለኝ ነበር የደረሰው። ከመካከላቸው ሴቶቹ የትኞቹ እንደሆኑ የለየሁት ቆይቶ ነበር። ከዳንኪራቸው መሃል አንዱ የአንዷን ጅራት በአንድ እጁ ይዞ እየጎተታት በሌላው እጁ በያዘው ሹሃማ ጭራሮ ይገርፋት ጀመር። መጀመሪያ ደንታ አልሰጣትም ነበር። በኋላ ግን በጣም እየተንጠራራ ሲገርፋት እየተንከተከተች መሳቅ ጀመረች። ያመታቱም ኃይል በጨመረ መጠን የእሷም ሳቅ የሚኮረኩሯትን ያህል እየጨመረ ሄዶ መጨረሻ ላይ ዘላ ተጠመጠመችበት። ረዣዥም የውሻ ክራንቻ የመሰለ ጥርሶቻቸውን እያፋተጉና አንዱ የአንዱን ጀርባ በያዙት ሾህ እየባጠጡ ተቃቅፈው እዚያው እንደቆሙ የግብረ ስጋ ግንኙነት አድርገው ለቀቋት። ሲኞራ ፊታቸውን ከስክሰው ምራቅ እየተፉ ፕ ያሉ፣ እሱ ግን ዝም ብሎ አይቷቸው ቀጠለ። ታዲያ ሴቶቻቸው ጡት የላቸውም፣ ጸጉራቸውም እንደኛው ሴቶች ረዥም አይደለም። ከወንዶች የሚለዩት በቀጫጭን ቀንዶቻቸውና በአጫጭር ጅራቶቻቸው ነው። ሲኞራ ፊታቸው ኩሶ እየመሰለ ሲሄድ ውስጣቸው መገለባበጡ ያስታውቃል። ኩሳሳው ሰውዬም ተዋናይ እየመሰለ የመጣበትን ትረካውን ሳያቋረጥ ቀጠለ። የዚያን ዕለት ከማይበት የበሯ ቀዳዳ ላይ እንዳጎነበስኩ ሳይታወቀ ነበር የነጋው። እነሱም ገና ጎህ መቅደድ ሊጀምር ሲል ግማሹ በመሬት እየሮጡና እየዘለሉ ግማሹም ወደ ሰማይ እንደዘለሉ በዚያው እየቀሩ ጠፉ። እኔም ቀኑ ሙሉ ራሴን እያመመኝ መብላትም መተኛትም አቅቶኝ ቢጨንቀኝ ለነሳ አባቴ ነገርኳቸው፣ መፍትሄ ላይ ሰጡኝ። ከዚያት ቀን ጀምሮ የሰላም እንቅልፍ አጣሁ። መስቀሏን ይዤ ካልተነሳው የቤቱን ጣሪያና ግድግዳ ሊያፈርሱት ይደርሳሉ። ለብዙ ቀናት እንዲሁ ስረበሽ ቆይቼ መጨረሻ ላይ ነው የሐሳብ የመጣልኝና አንዱ መያዝ አለብኝ ብዬ ተነሳሁት። ሐሳቤን ተግባራዊ ለማድረግ ስዘጋጅበት ሰነበትኩ። ሰንሰለቶችና ትላልቅ ቁልፎች ፈልጌ ያዝኩ። አንድ ትልቅ አንካሴና ጎራዴም ለምናልባቱ ብዬ ከስራ ጓደኞች የተዋስኩ። የብር መስቀልም ገዛው። ለመሆኑ ስራ ምንድን ነው? አሉ ሲኞር ቪቶ ትረከውን አቋርጠውት። ስራ እንኳን የዶሮ እንጨት እየሰበርኩ መሸጥ ነው አላቸውና ወደ ጀምረው ተመልሶ
ታዲያ ባለፈው አመስ ማታ ነበር እንደልማዳቸው ከኩለ ሌሊት በኋላ መጥተው በቤቴ ዙሪያ እየተተራመሱ ሲጨፍሩ ነቅቼ ስጠብቅ አደርኩና ገና ሰማይ ያህያ ሆድ መምሰል ሲጀምር መስቀሏን በግራጄ ሰንሰለቱን በቀኝ እጄ ይዤ በሩን በግጄ እየፎከርኩ ከመሃከላቸው ገባሁ። ሁሉም ጥለውኝ ሲበረገጉ እንደቆሙ ተቃቅፈው እየተባጠጡ የገብረ ስጋ ግንኙነት ሲፈጽሙ የነበሩ አንድ የሰው ቅርጽ ያለው ወንድና አንዲት ያህያ ቅርጽ ያላት ሴት ሰይጣን ብቻ ቀሩ። ዘልዬ ደርሼባቸው መስቀሉን እያስጠጋሁባቸው በሰንሰለት አንዴ ስልጣቸው ሴቷ ወደ ምድር ውስጥ ሰምጣ መለጠችኝ። ወንድየው በመሬት ሮጦ ሊያመልጥ ሲል ተከትዬ እግሩን በሰንሰለት ስመተው ረዥሙ ሰንሰለት እግሮቹ ላይ ተጠምጥሞ ጠለፈውና መሬቱን የመሰነጠቅ መስሎ ወደቀ። ደረቱ ላይ በአንድ እግሬ ረግጬ መስቀሉን እያሳየሁ ሳስጠጋበት ከእግር ጥፍሩ እስከ ቀንዱ ድረስ እየተንቀጠቀጠ ሊሞት ነበር የደረሰው። እግሮቹንና እጆቹን በአንድ ላይ በሰንሰለት ጥፍር አድርጌ ያሰርኩትና በኪሴ ይዤ የነበረውን ቁልፍ አውጥቼ ቆለፍኩበት። እየጎተትኩ ወደ ቤት ካስገባሁት በኋላ እንደገና በሌላ ሰንሰለት ደርቤ ያሰርኩትና ካዘጋጀሁለት የዶሮቼ የነበረ ቤት ውስጥ አስገብቼ ዘጋሁበት። አረብ ጠዋት መጥቼ ስጠይቁ አላምን ብለው ከመለሱኝ በኋላ ለማውቃቸው ሰዎች ሁሉ እየዞርኩ ምክንያቱን ሳልናገር መስቀሎች ሰበሰብኩና በእንጨት ላይ እየሰከሁ በቤቴ ዙሪያና በአጥር ግቢ ውስጥ ተከልኩ። አንድ ትልቅ መስቀልም ከግን ጋር አስሬ ቆሻሻ ከሚደፋበት ቦታ መሃል ላይ አቆምኩ። ይሄው ነው እንግዲህ ሁለተኛ ቀኔ ነው የሰላም እንቅልፍ ሳገኝ። እናንተ ልታገኙበት የምትችሉትን ጥቅም እኔ ማግኘት አልችልም። ታውቃላችሁ የኛ ህዝብ ሰይጣን መያዜን በይፋ ብነግረው በድንጋጤ ቀጥቅጦ ነው የሚገለኝ። እናንተ ግን ቅድም እንዳልኳችሁ እኔን ያሰረኝ ችግር የለባችሁም። ምናልባት ለዓለም ስታስታውቁና ገንዘብም ስትጠይቁበት ያኔ እኔንም ታነሱኝ ይሆናል። ኩሳሳው ሰውዬ ንግግሩን ጨርሶ ዝም ሲል ሲኞራ ግንባራቸውን በመዳፋቸው ደግፈው ተነስተው ወደ ውስጠኛው ክፍል ገቡና ወዲያውኑ ደግሞ በብርጭቆ ይዘው ተመልሰው ተቀመጡ። ከጠረጴዛ ኪስ አስፕሪን አውጥተው ዋጡና ክንዳቸውን ከጠረጴዛው ላይ አስደግፈው በሁለቱም መዳፎቻቸው ግንባራቸውን ደግፈው ዝም አሉ። ሲኞር ቪቶ ሌላ ሲጋራ ለኩሰው እያቦነኑ ከፊት ለፊታቸው የተቀመጠውን ታምረኛ ሰው በጭስ ውስጥ ዘልቀው እያስተዋሉት ዝም አሉ። ሶስቱም በዝምታ ተውጠው ከቆዩበት ሲኞራ ቀድመው ነቁና ግንባራቸውን እንደተደገፉ ድምጻቸው እየተበጣጠሰ እንትኑ ጣሊያንኛ ይችላል ማለት የሚናገረው ቋንቋ አለ ሲሉ ጠየቁት። ሰይጣኑ ብለው መጥራት እንኳን አስፈርቷቸዋል። እሱ የማይችለው ቋንቋ የለም። እኔን እንኳን የሚያናገረኝ በአማርኛ፣ በትግርኛ፣ በኦሮምኛ፣ በጉራጌኛና በአረብኛ ነው። አረ ኩሳሳው ሰውዬ አንተ አሁን የጠራቸውን ቋንቋዎች ትችላለህ ማለት ነው አሉ ዝም ብለው ሲያዩት የቆዩት ሲኞር ቪቶ። አነጋገራቸው ደግሞ ከሌላ ጊዜ ይበልጥ በጣም ራይጋ ያለ ነበር። አዎ እችላለሁ። በእነዚህ ሁሉ ያናገርኩትም በልጅነቴ ሰይጣን የማይችለው ቋንቋ የለም የትም ገብቶ የሰው ሚስጥር መስማት ይችላል ሲባል ሰማ ስለነበር ልፈትነው ብዬ ነው። እስከ ዛሬ ምን ታበለዋለህ? አሉ ሲኞራ። የሚበላ ነገር የቀመሰው ገና ዛሬ ነው። አርብ ዕለት የእኛን እንጀራ እና ወጥ ሰጠሁት። እምቢ ሲለኝ ትናንትና ዳቦ ገዛሁለት። እሱንም አልበላም አለ። እናቴ ነፍሷን ይማረውና ሰይጣን ጥሩ ነገር አይወድም ትለው የነበረው ትዝ አለኝና የአህያና የፈረስ ፋንድያ መጣሁለት። አንድ ኬሻ ሙሉ ፋንድያ ሲበላ 5 ደቂቃ አልወሰደበትም። ከዚያም አንድ ዘንቢል ሙሉ አመድና አንዲት የሞተች ድመት ሰጠሁት። አንድ ሳያስተርፍ በላቸው። ከየባለጋሪዎች ቤት ለመድኃኒት እንደመፈለገው እያስመሰልኩ አንድ ባል የፈረስ ሽንት አመጣሁና የራሴንም ጨምሬለት ስሰጠው እንደታሰረ በአንድ ትንፋሽ ጨልጧት ትንሽ እንቅልፍ ሸለብ ሲያደርገው ነው ጥዬ ወጣሁት አላቸው። ሁለቱንም እያስተዋለ ሲያያቸው የተፈጠረባቸውን ስሜት የሚያጠና መሰለ። ሲኞራ የባሰ ራሳቸውን አሟቸው ፊታቸውን እየከሰከሱ ቦርኮ አሉ። መቼ ልታሳየን ትችላለህ? አሉ ሲኞር ቪቶ አሁንም ረጋ ብለው። ሚስታቸው ፊታቸው እንደ ስሜታቸው እየተሰቃየ ግንባራቸውን ደግፈው ከተቀመጡበት ተፈናጥረው ተነሱና የምታሳየኝ? በል ነገሩን ራስህ እንዳመጣ ራስህ ሄድ ሄየው እኔን አስጨምረኝ እኮ ያሉ ባላቸው ላይ ደርሰው ተንጣጡባቸው። ሲኞር ቪቶ ስሜትም አልሰጣቸው። እንዴ ብቻ ቀና ብለው አያያቸውና ወደ ኮሳሳው ሰውዬ ዞረው ጥያቄውን ደገሙለት። እርሶም ባመቸውት ጊዜ ሊያዩት ይችላሉ አለ ሲኞራን ለጊዜው ማግለሉ አስፈላጊ ነው ብሎ ገምቶ። እሺ መግዛቱን እገዛለሁ ግን ብዙ የሚያወጣልህ አይመስለኝም አሉት ሲኞር ቪቶ ረጋ እንዳሉ። አንተ ይህን ያህል በል አንተ ጥራ እየተባባሉ በመገባበዝ ጀምረው ከዚያ ሰውየው የጠራው ዋጋ ላይ ውረድ አልወርድም ሲባባሉ ሻጩ ላለመቀነስ እያግባባ የባጤ ቆጡን ሲደረድረው ሲኞር ቪቶ ደግሞ ለማዋደቅ ሲደሰኩሩለት ቆይተው መጨረሻ ላይ በ5000 ብር ሊገዙት ማታ ወስዶ ሊያሳያቸውና ክፍያውም ካዩት በኋላ ሊፈጸም ተስማሙ። ኩሳሳው ሰውዬ ከተስማሙበት ዋጋ በታች ከምሸጠው ፈትቼ ብለቀው ወይም ብገድለው ይሻለኛል ብሎ እምቢ ስላለ ነበር ስምምነት ላይ የደረሱት። የዋጋው ነገር የቆነጠጣቸው ሲኞራ ደግሞ መቼም የገንዘብ ነገር አይሆንላቸውም
ትሮፓኮ ይስቶ ብዙ ነው በጣም ብዙ ነው ያሉ በባላቸው ላይ የደነፉ ጀመር ቀኑን በሙሉ ከሚስታቸው ጋር በዋጋው ሲጨቃጨቁ ቢወሉም ሲኞር ቪቶ ነቅነቅ በሚል ምኞት አልነበረም የተነሱት ወደ መጨረሻ ሲኞራ እጃቸውን ሰጡና ሰይጣኑ ሲመጣ የት እንደሚያስቀምጡት ከነገ ጀምሮ ምን ምን መደረግ እንዳለበት በሰላም መወያየት ጀመሩ። ከተልቁ ቤት ፈቀቅ ብላ ባለችው መርቤትና ከጎኗ ባለው የገቢው የኋለኛ አጥር መካከል ካለችው ጠባብ ክፍት ቦታ እንደሚያስቀምጡትና ታስራ የምትኖረው ቀበሮ የሚሏት ኃይለኛ ውሻቸው ተፈታ እንድትጠብቀው ተወሰነ። ነገ ደግሞ ተለቅ ያለ የጥለፍልፍ ብረት ጎጆ ሊያሰሩለት ተስማሙ። የብረቱ ጥለፍልፍ ደግሞ ሰፋ ሰፋ ማለት አለበት አሉ ሲኞራ። ምክንያቱም ከዚህ ሀገር ከወጣ በኋላ ለህዝብ ማሳየት ካስፈለገ ሰዎች በደንብ ሊያዩት መቻል አለባቸው። ጎጆዋም ረጅም ነው የምትሆን። ቆሞ ሲንኮራደድ ሁሉ መታየት አለበት። ብቻ ነገውኑ ተሰርቶ ማለቅ አለበት አሉ ባላቸው ከመቼውም ይበልጥ ረጋ እያሉ ሲናገሩ ቃላትን የሚቆጥሩ መስለው። ከኩሳሳው ሰውዬ ጋር የተቀጣጠሩበት ሰዓት ደርሶ ሲኞር ቪቶ ላንድ ሮቨሯን ይዘው ሲወጡ እስታቸው ደግሞ አገልጋያቸውን በጊዜ አሰናብተው ለዲያብሎስ ማስቀምጫ በታሰበበት ቦታ ላይ የወደቀውን አሮጌ ብረታ ብረት ማነሳሳት ጀመሩ። ሰውየው ከሚጠብቃቸው ቦታ ደርሶ ሲያሳፍሩት ሲኞር ቪቶ ለመጀመሪያ ጊዜ ፍራት ፍራት አላቸው። ዋና ዋና መንገዶቹን እየለቀቁ ወደ ከተማው ዳር እየተቃረቡ ሲሄዱም ፍራታቸው እያደገ ነበር የሚሄደው። ሰውየው ከጎናቸው ተቀምጦ መንገድ እየመራቸው መኪና ገብቶበት በማያውቅ የከብት መሄጃ አልፈው ከሌሎቹ ቤቶች ራቅ ብላ ከምትታይ የዘመመች የእንጨት ቤት አጠገብ የመኪናዋን ኋላ ወደ ፈረሰው የእንጨት አጥር አዙረው አቆሙ። በአካባቢው ያለ ጥቁር ጨለማ የሚታይ ነገር የለም። የሚሰማ ቢኖር ገና በጊዜ የጀመረው የጅቦች ጩኸት ብቻ ነው። ቤቷን መብራት የላትም። ጉሳሳው ሰውዬ ቀድሟቸው ገና በሩን ሲከፍት የውሻም የሰውም የሚመስል ወፍራም ድምፅ ከወደ ውስጥ በኩል ጩኸ። ሲኞር ቪቶ ለጊዜው ታያቸው ወደ መኪናቸው መሮጥ ብቻ ነበር። የፈራረሰውን አጥር ጨርሰው ደረማምሰውት የመኪናን በር መንጭቀው ከፍተው ዘለው ሲገቡ ነፍሳቸውን አያውቁም። ሰውየው ተከትሏቸው መጥቶ እሳቸው በተቀመጡበት በኩል ከመኪናዋ ተጠግቶ ቆሞ መስታወቱን ሲቆረቁር ጭራሽ ውሃ ሆነው ከጎናቸው ወዳለው ወንበር ወደቁ። ትንሽ መለስ ያለላቸው ህሊናቸውን ስተው ከወደቁበት የሞት ሙታቸውን ተነስተው በሩን ከውስጥ በኩል ከቆለፉት በኋላ ነው። ያም ሆኖ ከውስጥ ተቀምጠው ሲንዘፈዘፉ የመኪናዋ ኮፈን ይንቀጠቀጥ ነበር። ከብዙ ቆይታ በኋላ ሰውየው በስንት ችግር አግባብቷቸው መስታወቱን ብቻ ሲከፍቱለት ትንፋሻቸው ቆረጥ ቆረጥ እያለ በላብ ተዘፍቀው ነበር። ገና ከሆኑ የሰይጣን ቀረቤታ ይሄው ነው እያሉ ማሰብም ጀምረዋል። በስንት ማደፋፈር ሰይጣኑ ከታሰረበት የዶሮ ቤቷ ውስጥ እንደሆነ ሊጮህ መቻሉን እያሰቡ ከመኪናዋ ወርደው ወደ ቤቷ ሲሄዱ አጥር የጣሱበት እግራቸው ህመሙ እየጨመረ ያዝ ያደርጋቸው ጭምር። እንደምንም እያነከሱበት ወተት እንደምትሰርቅ ድመት አይናቸውን መጨፈን እያማራቸው ሰውየውን ተከትለው ወደ ቤቷ ገቡ። የዶሮ ቤቱ እዚህ ከበሩ አጠገብ ነው ያለው አለ ሰውየው ገና እንደገቡ። እና እንደነገርኩት በሁለት ድርብ ሰንሰለት እጅና እግሩን አንድ ላይ ግጥም ተደርጎ ስለታሰረ ምንም ማድረግ አይችልም። ለራሱ እንኳን ብርም ባይንቀሳቀስም። ሰውየው ወደ ውስጥ አልፎ ክብሪት ጭሮ አንዲት ኩራዛ ብርቶ ይዞ የወደፊት ግድግዳ ወዳለው የዶሮ ቤት ተጠጋና ቀረብ ብለው ይዩት። እንዴት ተቆልሞ እንደወደቀ ያያሉ። እንዲህ ሆኖ እንደታሰረ ቢጮህ ታዲያ ምን ያስፈራል ሲላቸው ሲኞር ቪቶ የሚንቀጠቀጥ ሰውነታቸውን በሚያነክሱት እግሮቻቸው እየጎተቱ ቀረብ በማለት ከሰውየው ኋላ ሆነው ወደ ዶሮ ቤቱ ውስጥ ያዩ ጀመር። ወፍረት ከሳቸው ትንሽ አነስ የሚል ሰው የሚያክል ከሰል የመሰለ ፍጡር ራቁቱን እንደሆነ እጆቹና እግሮቹ ባንድ ላይ በሰንሰለት ታስረው ባንድ ጎኑ ተቆልሞ ወድቋል። አጠር አጠር ያሉት ወፍራም ቀንዶች አሉት። ጥቁር ፊቱ ላይ የአይኖቹን ዙሪያ ካሉ ነጭ ነው። የተፈረሱ አይኖቹ በደብዛዛው የኩራዝ ብርሃን የበለጠ አስፈሪ ሆነዋል። ደም የመሰሉት ትላልቅ ከንፈሮቹ ገጠም ብለው አራት ረዣዥም ክራንቻ መሳይ ጥርሶቹ ፈልቅቋቸው ወጥቷል። ከታችኛው ከንፈሩ ስር የወጡት ሁለቱ ክራንቻ ጥርሶች እስከ አፍንጫው ዳርና ዳር ይደርሳሉ። ከላይኛው ድዱ የሚወጡት ደግሞ ካገጩ ጫፍ ሊደርሱ ምንም አይቀራቸውም። ከቀንዱ ስር የሚነሳውና የአህያ የሚመስለው ጆሮ ግማሽ ጉንጩን እስከ አንገቱ መሃል ድረስ አልብሶታል። አፍንጫው ቆመጥ አክሎ፣ ቀዳዳዮቹ ደግሞ የትንሽ ልጅ አፍ ያካክላሉ። ካፍንጫው ጫፍ ላይ የበቀለው ፀጉር የተቆጣ ሰው ጢም መስሎ ወደ ላይ ታጥሮ ቆሟል። የራሱ ፀጉር ግማሹ ቀይ ግማሹ ጥቁር ሲሆን ከጆሮ መነሻ ጀምሮ ደግሞ እንደ አህያ ቡላ ነው። ባስታ በቃ እንሂድ ነው ሰዳው አሉ ሲኞር ቪቶ፣ ድምጻቸውም እንደ ሰውነታቸው እየተንቀጠቀጠ።
ፍራታቸው የጨመረ ቢሆንም ያሳደረባቸው ምኞት ሊያሳካ የሚችልውን ዲያብሎስን በማይታቸው ደግሞ ባንድ በኩል ደስ ያሰኛቸው ተጃክሏል። በውላችን መሰረት አሁን መሰለኝ የሚከፈለኝ አለ ኩሰሰው ሰው ይፈግግ ያለ። አይዋ ሳ አልተሳሳትከም አሉና ከደረትኪታቸው የታሰሩ የብር ኖቶች አውጥተው በሚንቀጠቀጥ እጃቸው ሰጡት። ቀጠሉናም አቆጣራው አሉት። 50 ባለመቶ ብር ኖቶች ነበሩ። ተማም አላቸውና ሁለቱም በፈገግታ ተጨባበጡ። ይዞ የሸጠላቸው ሰውየና ዜናውን ለዓለም ያሳውቁት እሳቸው የተሸጠው ሰይጣን ከተገባቸው እንደተጋደመ እንዲህ ሲጨባበጡ ፎቶግራፍ የሚያነሳ ቢኖር ኖሮ ከጥቂት ቀናት በኋላ ፎቶግራፉ ራሱ ውድ ሆኖ በየሀገሩ ጋዜጦች ላይ ይነኝ እንደነበር በሐሳባቸው ታያቸው። እጃቸውን እንደገና ወደ ታችኛው የኮታቸው ኪስ ከተው ጨብጠው አውጡትና ይሄ ደግሞ ከስምምነታችን ውጭ የኔ ስጦታ ነው ባለቤቴ አታውቀም እያሉ ወደ ሰውየው እጅ ውስጥ ሌላ የታሰረ ገንዘብ ሸጎጡለት። አመስግኗቸው ወደ ኩራዙ ዞሮ በፍጥነት ቆጠረና ወደ ኪሱ ከተተው። 10 ባለመቶ ብር ኖቶች ነበሩ። ቢቱ ሰይጣን ያዘውን የዶሮ ቤት ለሁለት ሲያነሱት ፍራታቸው ሊጥላቸው ቢቀርብም እንደምንም ከራሳቸው ታግለው የተንገዳገዱና ያነከሱ ካጥሩ አውጥተው ከመኪናው በኋላ በኩል ጫኑት። ሻጩም ተመልሶ ኩራዟን አጥፍቶ ቤቷን ከዘጋት በኋላ ከመኪናው ሲያወርዱት ሊያግዛቸው አብሯቸው ተሳፍሮ ሄደ። መኪናውን እየነዱም ጓላቸው መሆኑን አልወደዱትም ነበር። ሲኒየር ቪቶ ከቤት ደርሰው የዶሮ ቤቱን ወደ ተዘጋጀችው ጠባባ ቦታ አስገብተው ሲያስቀምጡት ሰይጣኑ በቀድሞ አስፈሪ ድምጽ አንዴ ጮኸ። ቀጠሮ ውሻዋ ደግሞ ከታሰረችበት ገና ስትዘል አንገቷ ላይ ያለው ቀበቶ እያነቃት ቱግ ቱግ እያለች ጮኸችበት። የሷ ጩኸት አይሰማም ብሎ ያሰበው ኮሳሰው ሰውዬ ወደ ሲኒየር ቪቶ ጠጋ ብሎ ብርድ መጥቶት ሊጎዳባችሁ ይችላል አይታወቅም አሮጌ ብርድ ልብስ ቢጤ ካለ ላይ ላይ ጣልብ እናደርግለት ምን ይመስልዎታል አላቸው። ኦ ቤኔ ደና ታስባለ እንዲጎዳብን አያስፈልግም አሉና ሲኒየር ቪቶ የሰውየውን አረብኛ ወደሚሰሙት ሚስታቸው ዞሮ አያቸው። ሲኒየራ ለሰራተኛ ሊሰጡት ያሰቡትን አንድ ብርድ ልብስ ይዘው መጡ። ብርድ ልብሱ እንኳን አዲስ ነው። ሲኒየራ መልኩ አስጠላኝ ስላሉ ነበር ለሰራተኛው ይሰጥ ተብሎ ለራሳቸው ሌላ ከጣሊያን አገር ያስመጡት። ሰውየው ተቀበላቸውና የዶሮ ቤቱ የወንፊት ግድግዳ በአንደኛው ጠርዝ የታሰረበትን ሰንሰለት ከኪሱ ባወጣው ቁልፍ ከፍቶ በሩን ሳብስ ያደርገው ሲኒየር ቪቶ ወደ ኋላቸው አፈገፈጉ። ሲኒየራም ባላቸው እጅ ተጠምጥመው ለጥፍ አሉባቸው። ሰውየው ብርድ ልብሱን ሰይጣኑ ላይ ሊጥለው ካለ በኋላ እያመነታ መለሰውና ግን ከማልበሴ በፊት ሲኒየራ ሊያዩት ከፈለጉ አላቸው ፈገግ እያለ። ፈይሶ አላየውም፣ ከፈለግኩ ነገ በቀን ብርሃን አየዋለሁ። አሁን እሱም በር ዝጋለኝ፣ ዝጋው ነው የምልህ እያለው ሲኒየራ ያበዱ መስሎ ጮኸበት። ሰውየው ጎትቶ ከሰይጣኑ ጋር አስገብቶ እንዳይዘጋባቸው ይፈሩ ይመስል ወደ ባላቸው ይበልጥ ጥብቅ እያሉ በአካል ተማጸኗቸው። ሰውየውም የሲኒየራ ሁኔታና አመላለስ ያመጣበትን ሳቅ ለማፈን እየታገለ ለውጥ የለውም እስካልጓጉ ድረስ ሲላቸው እየተርበደበዱ ጓጓ አልጓጓ ዝጋው ነው የምልህ ሰውየው ጤና የለውም ብለው ሲያመናቅሩት ይዞት የመጣውን ብርድ ልብስ ወደ ዶሮ ቤቱ ውስጥ ሆሮሮ ወደዚያና ወደዚህ ሳብሳብ እያደረገ ሰይጣኑን በደንብ አለበሰው። በሩን እንደነበር ዘግቶ በሰንሰለቱ ቆለፈውና መክፈቻውን ወደ ኮቱ የቀኝ ኪስ እየከተተ ወደ ሲኒየር ቪቶ ጠጋ ብሎ ለማንኛውም ካስፈለግኳችሁ ነገ ጧት ቤቱ ድረስ መጥቼ ጠይቀውታለሁ። ሌላ ደግሞ ትንሽም ብትሆን መስቀል ካጠገባችሁ አትለዩ፣ የብር ቢሆን ይመረጣል አላቸውና ሊሄድ ሲል ሲኒየራ ቤኔኳ እያሉ የመሩ ወደ ውስጠኛው የቤታቸው ክፍል ይዘውት ገቡ። ከፍርሃታቸው የተነሳ ሁለመናቸው ሲቅበጠበጥ ሕፃን ሊገርፉ የሚዘጋጁ እንጂ እስኪያረፍ በል የሚል አይነት አስተናጋጅ አይመስሉም ነበር። ሲኒየር ቪቶ ይሻላሉ ከምግብ መቢያቸው ጠረጴዛ አጠገብ ወንበር ስቦ እንዲቀመጥ ጋበዙት። እሱም የቀረበለትን ቪኖ እየጠጣ ከኮቱ የግራ ኪስ 3 የቁልፍ መክፈቻዎች አውጥቶ የትኛው የየትኛው እንደሆነ እየለየ ለሲኒየር ቪቶ ሰጣቸው። ቪቶም ሰውየውን ከሸኙ በኋላ የግቢውን በር በደንብ መዝጋታቸው እናረጋግጠው ከገቡ ጀምሮ እንደ ጩኾች ያለችውን ውሻ ፈተው ለቅቋትና ከቤታቸው በረንዳ ላይ ለትንሽ ጊዜ ቆመው አዩዋት። ገና እንደ ፈቷት እያነፈነፈችና ቱግ ቱግ እያለች እየጩኾች ወደ ዶሮ ቤት ወረጠች። የወንፊቱን ጎጆ እየዘረች ስትጮህበትም የእንቅልፍ ተነሷለች ብሎ አሰቡ። ተገቢውን እንቅልፍ ካላገኘ ደግሞ ሊጎዳባቸው ይችላል። ሲኒየራ ደግሞ ሰውየው ወጥቶ ከሄደ በኋላ የበረንዳውን ጫፍ እንኳ መርገጥ ፈርቷል። ባላቸው ሲገቡላቸው የቤቱን በር ከውስጥ እያጠባበቁ ዘግተው ለምናልባቱ ብለው ከውስጠኛው ክፍል ያለውን ትልቁን የምግብ ጠረጴዛ ከነ ወንበሮቹ እየጎተቱ አምጥተው በሩን አስደግፉት። በሩ ሲገፋ ሰምተው መንቃት እንዲችሉም የልብስ ማጠቢያውን ሳፋ በሩን አስደግፈው ከጠረጴዛው ላይ አቆሙት።
ወደ በረንዳው በኩል በሚከፈቱት ሁለት መስኮቶች ላይም ሁለት ተለልቅ ዝርግ ሳህኖች አንጠለጠሉባቸው። ሳቸው ምሽጋቸውን ለማጠናከር ወዲያ ወዲህ ሲራወጡ ባላቸው ደግሞ የሲጋራውን ጭስ እየተላበሱ በዝምታ በመንጎራደድ ያያቸው ነበር። ያሳባቸው ግን ከሚስታቸውና ከቤታቸው ርቆ በኢጣሊያ በኩል አልፎ ዓለምን ይዞር ነበር። ሲኞራ ወለሎ ላይ ተንቆራጠው ለተጋጋጠው ግራቸው የመጀመሪያ እርዳታ ያደረጉላቸው እሳቸው ወንበር ላይ ሆነው ስሩያቸውን እስከ ጉልበታቸው ሰብሰብ አድርገው ይዘውላቸው ለማምጣት ከሄዱበት እስከ ተመለሱበት የነበረው ሁኔታና ሰይጣኑም ምን እንደሚመስል ዘረዘሩላቸው። እኮ ባይኔ ያየሁት ነው የምትለኝ? በርግጥ ሰይጣን ነው አሉ ሲኞራ። ሰናግራሽ የምን መጣርጣር ነው አሉ ሲኞር ቪቱ። ሚስታቸው ጀብዳቸውን ያቀለሉባቸው ስለመሰላቸው ጠንከር አድርገው እየተናገሩ ይሁን ሊሆን ይችላል ግን ከዚህ ቤት ቶሎ መውጣት አለበት አሉ ሲኞራ አሁንም ቁጣ ሊላቸው ይያለ። ሲፈሩም መቆጣት ነው ሲደፍሩም መቆጣት ነው። በጦርነቱ ጊዜ ጥሊያን ሲገድለንም ቁጡ ነው ሲንገድለውም ቁጡ ነው ያሉትን የኛው አገር ሽማግሌ ያስተውሱናል። እሱ ገና በሰፊው ከመነወያዩበት መካከለ የሚገባ ነው አሉ ባልዮ። ከራት በኋላም የጀመሩት ተግባርና ቪኖ አንድ ላይ ፈምስ ከመያስመስላቸው ድረስ ትናንት ከመኞት ብቻ ተነስተው የጀመሩትን ቅድ ያነሱ ይወያዩበት ጀመር። ተላቆ ቸገር ከዚች ሀገር ከመውጣቱ ላይ ነው። እሱ ከተሳካለን በተለይ ከሀገራችን ከገባ በኋላ የሚኖረው ቀላል ግን የህዝብ የሰለጠነ አይደለም። ባሲያችን ካልተባበረን በግል በጣም ከባድ ነው የሚሆንብን። ካልሆነም እንዲሁ መቅረት የለበትም ቤንዚን አከፍክፍ ያቃጥሏለሁ እንጂ ሲኞራ ተናግረው ሳይጨርሱ ባላቸው እጃቸውን እያጎናጨፉ አቋረጣቸውና ካሁን አደቂቃ ጀምሮ ማድረግ ያለብን ምንድነው? ተራት የሚሻቀልድ አይደለም የጀመርነው አሉና ወዲያው ደግሞ ሚስታቸውን በኃይል ቃል መናገራቸው ተሰምቷቸው ለስለስ ብለው እንዲያውም ሴቶች ናችሁ ብላት አላችሁ የምትባሉት እስኪ ዘዴ ፍጠሪ እያሉ ከረጅሙ ፈቴ ወንበር ላይ ካጠገባቸው የተቀመጡትን የሲኞራን ትከሻ መታመታ እያደረጉ አቀፏቸው። ባላቸው ሲያወሩ መዳፋቸው ውስጥ እያዘለሉ እርስ በርስ የሚያንቃጭሏቸውን ሶስት ቁልፎች ሲያዩ ቅድም ሰውየው ለባላቸው ሲሰጣቸው ሌሎ ታስበው የረሱት ድንገት ትዝ አላቸውና ሲኞራ ይሄ ነገር ወደሚሄድበት እስኪሄድ ድረስ የሚያስፈልገውን ነገር ሁሉ ያቦርኩ እንዲያደርግለት አድርግ አንተ ካጠገቡ መድረስ የለብህም አሉና ሞቅታም እየተጨመረበት የባላቸውን ኮንቨርሳም አደረጉት። የኔ የምለውን ሰው የምናጣው መስሎን በምንፈራበት ጊዜ የምንወደውን ያህል መቼም ጊዜ ወደነዋን ነውቅም። አዎ መጠንቀቅ ያስፈልጋል። ጎርሻ ሰተነውም ቢሆን እሱ እንዲንከባከበው ማድረግ ነው። ሰውየው ለብዙ ሁኔታዎች ያስፈልገናል አሉ ሲኞር ቪቶ። ሰውየው ሊጫወታቸው የሚችላቸው ሚናዎች ቪኖ ውስጥ እየዋኙ የሚታያቸው ይመስል ወደ ያዙት ብርጭቋ ተኩረው እየተመለከቱ የዚህኛውን እንዳሰቡት ከተሳካ ሌሎች ሰይጣኖችም እየያዘ ሊሸጥላቸው እንደሚችል አስቡ። ኋላ የሰይጣን አስመጭና ላኪ ሊሆኑ በሚታዩ እቅዶች ተውጠው ሳይታወቃቸው ዳቢሎስ የለቀቀባቸውን ሽብር እየቀበሩበት ዘወትር ከሚጠጡት ብዙ ጊዜ ላቀ ቪኖ ጠጡ። መጠጡ የምኞታቸውን ስልጣን አስፍቶ የምክንያታዊነት ችሎታቸውን እያዳከመ ሲኞር ቪቶ መጀመሪያ የፈለጉትን ያህል ዘርዘር እቅዶችን ማውጣት ባይችሉም ማድረግ አለብን የሚሏቸውን ነገሮች ጠቅለል ባለመልካቸው ይወስኑ ጀመር። በመጀመሪያ ለማድረግ የተስማሙት አዲስ አበባ ሄዶ ጉዳዩን ለኢጣሊያ ኤምባሲ በግል ማሳወቅና ማማከር ነው። እንዲያውም ሰይጣኑ ከዚች ሀገር በማስወጣቱ በኩል ትልቅ ተስፋ የጣሉት በአምባሳደሩ ላይ ነው። ዲፕሎማቶች አንድ ተራ ሰይጣን ይቅርና ንጉሳቸውን ራሱን ሳጥናኤልን ወደ ፈለጉበት ሀገር ቢያስገቡና ቢያስወጡ ይጠየቃሉ ብሎ ማን ይጠረጥራል? በማስወጣቱ ከቀናቸው ራሳቸው ሲኞር ቪቶ በቀጥታ ወደ ሀገራቸው ወስደውት ሮማ ካለው ቤታቸው ልዩ ቦታ ካዘጋጁለት በኋላ በዓለም ለመጀመሪያ ጊዜ ሰይጣን በሰው ልጅ መያዙንና ይህም ሰይጣን ከተያዘበት ሀገር ሮማ ድረስ ካመጡት ሰው ቤት ውስጥ እንደሚገኝ በመንግስታቸው በኩል ለመላው ዓለም ማስታወቅ ሌላው እቅዳቸው ነበር። የታደለ ሰይጣን ዲያብሎስን የሚያስቀምጡበት ቦታ ደግሞ ሲዘጋጅ ብዙ ሰው ማስተናገድ የሚችል ሆኖ የሚመለከተውን ክፍል አስፈቅደው ካስፈለገም ግብር እየከፈሉበት ማንኛውም ሰው የተወሰነ ገንዘብ እየከፈለ እንዲያየው ማድረግ ሌላኛው ዋነኛው ዓላማቸው ነው። ይህንን ካደረጉ ደግሞ ከሁሉም የዓለም ማዕዘናት ህዝቡ መጉረፉ ስለማይቀር ሊያስገኝ የሚችለውን ያህል ገቢ አስገኝቶ በቃ እስኪሉ ድረስ የሚሉ አይመስሉም። ሰይጣኑ በሽያጭም ሆነ በኪራይ መልክ ከእጃቸው መውጣት እንደሌለበት ካሁኑ ወሰኑ። ግን ደግሞ በቃኝ ከሚሉበት ደረጃ ቢደርሱም እንኳ ሊወስደው ለሚፈልግ መንግስትም ሆነ ድርጅት ወይም ግለሰብ በሚሊዮኖች ካልሆነ በእጅ እንደማይሉ ሲያስቡትም ባልና ሚስቱ ብዙ ምራቅ ከቪኖ ቀላቅለው እየዋጡ ነበር። ሁለቱም የበሰለ ቲማቲም እየመሰሉ ሄደው
እኔ ሳድግ እንዲያደርጋለሁ እኔ ሳድግ እንትን ሆናለሁ የተባባሉ የሚመኙትን እየተገላለጹ እንደሚጫወቱ ጾርቃዎች አንዱ አንዱን ይያቋረጥ ሲያወራ በተለሙት ገነት ውስጥ የሚሆኑትና የሚያደርጉትን ሲያልሙ አመሹ። ቪኖና የወደፊቱ ሐሳብ ያፈቀቀቸው ሁለቱም ወጣት መሰሉ። ሲኞራ ደግሞ የሚያውቃቸው ወዳጅ ዘመድ ሁሉ ያደነቃቸውና በደላቸው የቀና እንዴት ሊመለከታቸው እንደሚችል ያሰቡት ይበልጥ ተቆነጠነጡ። ቦሬውና በሳቃቸው መሃል እንደመዳራት ይያላቸው ከባላቸው ላይ የወደቁና የተሻሹ ያቀፋቸው ጀመር። የሲኞራ ቪቱ አትኩረትም እንደሳቸው ኖሮ ያቀፉና እየጨመቋቸው የስማቸው ጀመር። በዚህ ስሜታቸው ነበር በቀጠሮ የተገናኙ ፍቅረኞች መስለው እንደተቃቀፉ ወደ ምኝታ ቤቱ ገብተው በር የዘጉት። ዲያብሎስ ግን እንደነሱ ሊደረው አልቻለም። የሃያ ቅርጽ ካላት ፍቅረኛው ጋር የጀመረውን ፍቅር ሳይጨርስ ነጥሎ አስረውት ይሄው ባህር ማዶ ተሽጦ መሄዱ ነው። በላዩ ላይ የተጣለው ብርድ ልብስ እንኳን ከሌሊቱ ቅዝቃዜ ያላስጠለ ብሎት ተኮድኩደው የታሰሩ እጅና እግሮቹን ይበልጥ ወደ ሆዱ ያስጠጋ ራሱን በራሱ ለማሞቅ ይሞክራል። ትንሽ በተንቀሳቀሰ ቁጥር ደግሞ ውሻ ከፊት ለፊት ተቀምጣ እሱኑ ከመትጠብቅበት እየዘለለች መጣ ጆሮ ግንዶ ላይ ተጮህበታለች። ወለግን ብርዱ ሲያይል መንቀሳቀስ እየደጋገመባት መጣና እሷ መጮሃን እየቀነሰች አንገቱን ቀና ያደረገ አካባቢውን ባይኑ ሲቃኝና ካንድ ጎኑ ወደ ሌላው ሲገላበጥ እንኳን ራቅ ብላ ከተቀመጠችበት በጉምጅት ምትልና ዝም ማለት ጀመረች። አልፎ አልፎ ብቻ ሲንቀሳቀስ ስታየው ተነስተ ተመጣና ሳትጮህ አፍና ፍንጫዋን ወደፊቱ ያስጠጋች ትታነፈንፍ ቆይታ ተመለሳለች። እስረኛው ሰንሰለቶቹን ያንቀጫቀጨ እንደመንፈራገጥ አለና ከተጋደመበት ድንገት ተነስቶ ቁጭ አለ። ውሻም የመጎምጀት ድምጽ ያሰማች ተንደድራ መጣ ከተገቡ ስትደርስ አንዳቻ ይልቅስ አሁን ተስፈንጥራ የተወረወረችው ሳትሆን ሌላ ሞኙሻ መስላ ውሾች በጣም ያለመዱትን ሰው ሲለማመጡ እንደሚሆኑት ጅራቷን ቆጠብ አድርጋ እየቆላቸው ወደፊቱ በጣም ተጠግታ ማነፍነፍ ጀመረች። የዶሮ ቤቷ ደግሞ ቁመቷ አጭር ስለሆነች ሰይጣኑ ቀጥ ብሎ ሊቀመጥ አልቻለም። ወደፊት ጎንበስ ብሎ ቀንደቦቹን ጨምሮ ዙሪያቸው ነጭ ሆኑ ግርሽት አይኖቹን እያቁለጨለጨ ካጠገቡ ያለችው ማርቤት እስከምትከልለው ድረስ ግቢውን ያስተውል ጀመር። ብርድ ልብሱ ከላይ ቀንዶቹ ይዘውት እንደመንጠልጠል ብሎ ጀርባውና ጎኖቹን ብቻ ያለበሰው ከወደፊቱ በኩል ተጋልጦ የታሰሩት እጆቹና እግሮቹ ይታያሉ። ጎንበስ ብሎ ሲቀመጥ አገጩን ያሳረፈባቸውን የተጋጠሙ ጉልበቶቹን ፈልቅቅ አደረገና በዚህ አቀማመጥ ከዶሮ ቤቷ ወለል ላይ ያረፈውን የወንድ በለቱን ተመልክቶ እንደመሳቀለ ሊስቅ ሲሞክር ደግሞ የውሻ ክራንቻ የመሰሉት ጥርሶቹ የበለጠ ረዝመው ይታያሉ። ደም የመሰሉት ትላልቅ ከንፈሮቹ ሲሸሹ የሚጋለጡ እንደኛው ጭምጭም ያለው ጥርሶቹም ከክራንቻዎቹ በስተጀርባ አሉት። የተዘነጠለ የኮባ ቅጠል መስለው በፊቱ ልክ ረዝመው ቁልቁል የተንጠለጠሉት ያያ የሚመስሉት ጆሮቹ ደግሞ ከንቅስቃሴው ጋር አብረው ይወዛወዛሉ። በሁለት ድርብ ሰንሰለት እንዳልታሰረ ሁሉ የቀኝ እጁን ያለምንም ጥረት ሳብ እያደረገ ሲያወጣው ሰይጣናዊ ታምሩን ጀመር ያሰኛል። ንጻ ባደረገው እጁ ብርድ ልብሱን እያስተካከለ በደንብ ተከናነበና ግቢውን በመገላመጥ እያስተዋለ ዝም አለ። አንዳንዴ ቀና እያለ አልፎ አልፎ ጥቁር ክምር በሚመስለው ደመና እየወጣች የምትገባውን ጨረቃ ይመለከትና እንደገና ደግሞ ወደ ግቢው ውስጥ ያመትራል። ያለ ሰረገላ ያረገችው ፍቅረኛው የገባችበትን ሰማይ እየፈለገ ይሆን ወይስ ዲያብሎስም ተፈጥሮን ያደንቃል? ተከናንጎ ከቆየበት ቀኝ እጁን እንደገና ሲያወጣ ግራጁም ተከትሎ ወጣ። ወዲያውም ራሱን እንደማከክ እያደረገ በጥፍሮቹ ፈርፍሮ ከጭንቅላቱ ውስጥ አንድ የቁልፍ መክፈቻ ወጣ። የዶሮ ቤቷ መዝጊያ የታሰረበትን ሰንሰለት ቀስ እያደረገ እየሳበ ሰንሰለቱ ያለፈበትን የወንፊቱን ቀዳዳ ፈልቅቆ አስፍቶ በሩ የተቆለፈበትን የቁልፍ ጋን ወደ ውስጥ በኩል አዞረውና ጭንቅላቱን ቦርቦሮ ባወጣው ቁልፍ ከፈተው። ሰንሰለቱን ሳያስለቅቅ በሯን በትንሽ ገርበብ አድርጎ ከፍቶ ቀኝ እጁን አውጥቶ በፍጥነት አወናጭፎ ሲመልሰው ከመዳፉ አንድ ነገር ተወርውሮ ራቅ ብሎ መሬት ላይ ተለጠፈ። ተአምረኛው እስረኛ ያፈዘዛት መስላ ስታነፈነፈ የቆየችው ቀጠሮ የተወረወረውን ነገር ተከትላ ስትሄድለት በሯን በይበልጥ ከፍት አድርጎ ሲኒ ሙሉ የሚሆን ምራቅ ወደ ውጭ ተፋና እንደገና ተዘግቶ ተከናንቦ ዝም አለ። ሰንሰለቱን እንደነበረ ቢያጠብቀው ሳይቆልፍ እንዲሁ የቁልፉን ጋን ሰክቶ ነበር የቱ። አንዳንዴ ቀና እያለ ጨረቋን ከሚያያት በቀር አሁንም ክንብርሙን እያጠበቀ በመቁለጭለጭ በግቢው ወለል ላይ ወዲያና ወዲህ የምትሮጠውን ውሻዋን ሲመለከት ቆየ። ለሰዎች የሚያከሰስ ሰይጣን አልፎ አልፎ ሲሄዱ ውሾች ጥለውን አይተው ይጮሃሉ ስለሚባል ከሰው የበለጠ ጠላቱ አድርጓት ይሆናል እሷ ስትቅበዘበዝ ዝም ካለበት ባይኑ የሚከተላት። አይኖቹን ከደን አድርጎ ይቆይና
ክራንቻዎቹን ያገጠጠ እንደመሳቅ ሲል አንድ ሐሳብ ከቀንዶቹ በታች እንደሚመላለስበት ያስተውቃል። እንዲህ ያለ ቆይና ደግሞ ግቢውን ያስተውላል። ስትንቀሳቀስ ያዩኑ ማረፍ ያድርጓት የነበረችው ጉሻም አሁን ከፊት ለፊቱ ትንሽ ራቅ ብላ ተኝታ ተንኮራፋለች። በእንቅልፍ ልቧ ስትሮጥ ዩን ስትዘል አልፎ አልፎ ትወራጫለች። ትንሽ ካቃዣት በኋላ ግን ማንኮራፋቱንም ሆነ መጎራጨቱን አቁማ ጧ ብላ ተዘርግታ ሰላማዊ እንቅልፏን ቀጠለች። ሰይጣኑ ከግሮቹ ላይ የቀረበውን የሰንሰለት ጥምጥም አውጥቶ ተቀለለና በጁ ያዘው። ከዶሮ ቤቷ መዝጊያ ላይ ያለውንም ፈቶ መጀመሪያ ከተቀለለው በላይ ጠመጠመው። መሯን ከፍቶ እየተሳበ ወጣና ወለሉ ላይ እየተንጠራራ ቆሞ ግራና ቀኝ አስተዋለ። ውሻ ወደተኛችበት በቀስታ እየተራመደ ሄዶ በአንድ እግሩ ሆዷ ላይ ረግጦ ቆልቆል እያያት ጥርሶቹን አገጠጠባት። ይህኔ መስቀል ቢኖራት ኖሮ እንደተኛች ትቷት ወደ ግቢው መውጫ በር ተራመደና የተጠቀለለውን ሰንሰለት መሬቱ ላይ በቀስታ ኖሮ በጥንቃቄ ተመልሶ ወደ በረንዳው ገባ። ከቤቱ በራፍ ሲደርስ በዝግታ ስሚንቶ ላይ ጋደም ማለና ድምጽ እንዳይሰጥ እየተጠነቀቀ ሽንቱን በበሩ ውስጥ ወደ ውስጥ ለቀቀው። እንደፈጀበት ጊዜ የቤቱን ግማሽ የሚያጠለቀልቀው ይመስላል። ተመልሶ የሰንሰለቱን ጥቅል አንስቶ በቀስታ የከፈተውን የግቢውን በር እንደተከፈተ ትቶ ወጣ። ቀጭኗን መንገድ ይዞ ትንሽ እንደሄደ ደርቆ የተሰነጣጠቀ የቅልጥ ማጥንት አግኝቶ አንስቶ ያዘውና ከብርድ ልብሱ ክንብንም ውጭ አንጠልጥሎት መንገዱን ቀጠለ። ከዋና መንገዶች እየራቀ የሰፈሮቹን ዳርዳር ይዞ ሲሄድ የመንደር ውሾች እየጮሁ ትንሽ ይከተሉትና ይመለሳሉ። እሱ ደግሞ ተገላምጦ እያያቸው ብቻ አልፎ አልፎ ብቻውን ይስቅና ቆም ብሎ ራሱን ከነቀንዶቹ ነቅንቆ መንገዱን ይቀጥላል። ከደና መንገድ ይልቅ ቆሻሻ በተከመረባቸው ቦታዎች መሄድን ይመርጣል። እንዲህ ካመሩም ካተላውም ውስጥ እየገባ እየወጣ ተጉዞ መጀመሪያ ከተያዘባት ቤት ደረሰ። ከፊት ለፊቱ አቆሞ ቤቷንና የፈረሰ አጥሯን እያየ እንደመሳቅ ብሎ ክራንቻ ጥርሶቹን ሲያገጥ በጨረቃዋ ብርሃን ለተመለከተው እንደ ሲኞር ቪቶ አስደምሮ የቀረውን አጥር ያስጥታል። ቀንዳም ራሱን እየነቀነቀ ወደ በሩ ጠጋ ብሎ ገና ጥንት የያዘበትን እጁን ሊያነሳ ሲል በሩ ተከፈተና ከጨለማው ቤት ውስጥ እየተንከተከተ የሚስቅ ድምጽ ይሰማው ጀመር። ሳቆንተተህ መብራቱን አብራልኝ፣ ብርዱ አጥንቴን ሳይሰነጥቀው አልቀረም አለ እስረኛ የነበረው ሰይጣን ወደ ቤቷ ገብቶ በሩን ከኋላው እየዘጋ። የሚናገረው ደግሞ በአማርኛ ነው። ምን ይበርዳል ደግሞ እብድ በሚያክል ብርድ ልብስ ተጀቡነን የመጣ አለና ሌላው ድምጽ እንደገና ይስቅ ጀመር። ወዲያው ክብሪት ጭሮ ኩራዟን አበራትና ወደ ተሸጠው ሰይጣን ቀረብ ብሎ ሙቅ አድርጎ ከጨበጠ በኋላ የተጠቀለሉትን ሰንሰለቶች ተቀበለው። ሰይጣኑን የሸጠው ኮሳሳ ወጣት ነበር። ሲኞራ ምንኛ ጠርጣሪ ናቸው። ገና ሲያዩት መደንገጣቸውና ከሰይጣን የተገናኘ ራሱ ሰይጣናዊነት ቢኖረው ነው ብለው ማሰባቸው በአንድ በኩል ትክክል ነበር። ታናሽ ወንድሙን ነበር የሸጠላቸው። ሰይጣኑም እኮ ቢሆን እንደ ወንድሙ ጅራት የለሽ ነበር፣ አላስተዋሉትም እንጂ። ኮሳሳው ቶሎ ከሳቁ ተመልሶ ኮስተርተር አለና ከአንድ የመንገደኛ ሻንጣ ልብሶች እያወጣ ወደ ወንድሙ ወረወረለት። ኩራዟን ከነበረችበት አንስቶ ቅረብ እያደረገለት ያደፉ ልብሶች ስለሆኑ ዝም ብለህ ልበሳቸው፣ ከታጠብኩ በኋላ ሌላ ትቀይራለህ፣ ብቻ ቶሎ ቶሎ ልበስ ጊዜ እንዳንገደል አለው። ቀንዳም ወንድሙ ለብሶት የመጣውን ብርድ ልብስ እያጣጠፈ ከሻንጣው እያስገባ እንዴት ነው ብርድ ልብሱ በከሰል የተበላሸ ይመስላል አለው። ታናሽ ወንድሙ ግን አልሰማውም። የወረወረለትን ልብሶች እየለበሰ ሰይጣንነት ደናውን ያለ ከራሱ ጋር ይስቅ ነበር። መጀመሪያ ቀንዱን፣ ከዚያ ረጃጅም ጆሮዎቹን፣ ቀጥሎ ደግሞ ከእንጨት የተሰሩ ክራንቻ ጥርሶቹን እያወላለቀ ከሻንጣው ውስጥ አስገባቸው። ከፍንጫው ጫፍ ላይ ፊን ያለውን የዶሮ ላባም ነቅሎ ጣለው። ኮሳሳውም የሰንሰለቱን ጥቅል አስገብቶ የሻንጣውን ዚፕ እየዘጋ በቃ ምን ቀረን አለው። የዶሮዎች ቤት ያለውና ተያይዘው ሳቁ። ሁለቱ ወንድማማቾች ባለቤት የሌላትን የወላለቀች ቤት ለቀው ወደ ሰፈራቸው ሲሄዱ ዝም ብለው እየተወያዩ ይሳሳቁ ነበር። አባታቸው እንዳይነቁ በጓዳው በር ዞረው ሲገቡ በትልቅ ድስት ያሞቀችው ውሃ እንዳይቀዘቅዝ ከምድጃው ዳር ተቀምጣ እሳቱን እየቆሰቆሰች የምትጠብቃቸው እህታቸውን እንቅልፍ እያዳፋ ታገኛት። ታላቅ ወንድሙ እያሸለት የተሸጠው ሰይጣን ሰውነቱን ታጥቦ በአይኑ ዙሪያ የተቀባውን ቾክና መላ ሰውነቱን የበለጠ ያጠቆረበትን የከሰል ዱቄት አስለቀቀ። ከንፈሩን የቀባውን ቀይ ቀለም አስለቀቀው። ምግብ ልታቀርብላቸው ጉድ ጉድ የምትለው እህታቸውን ጉጉት በወጠሯ አጠያየቅ ውሻ አላስቸገረችም ያለች ታላቅ ወንድሟን በስስት እያየች ምንም አላስቸገረችኝም፣ መጀመሪያ ትንሽ ራሷን አስቸግራ ነበር አላት ፈገግ ብሎ። መርዙስ ቶሎ ገደላት አለ የሁሉ ታላቅ ኮሳሳው።
አው ሰይጣኑ መጣት አለ ታናሽ ይፈግክ እንዳለ እታቸው ያቀረበችላቸውን ጎመን ወጥ ለሶስት እየተሻሙ በልተው በየፊናቸው ጋደም አሉ። ጧት ሁሉም ትምርት ቤት ስለሚሄዱ በተለይም ደግሞ ታላቃቸው ኮሳሳው ከትምርት ቤት ተመልሶ ለግማሽ ቀን ከተቀጠረበት ያንድ አረብ ሻይ ቤት ሲሰራ መዋል ስላለበት ስኪነጋ የቀረቻቸውን አጭር ጊዜ ለንቅልፍ መጠቀም ነበርባቸው። ጋሪ የነዱ ያስተምሯቸው የነበሩ አባታቸውን የሚያሳክሙበት ገንዘብ ለማግኘት ሲሉ ታናሽየውን እንደ ሰይጣን አዘጋጅተው በመሸጥ 6 ሺህ ብር ማግኘታቸውን ከሶስቱ ተማሪዎች አፈቶ አባታቸው እንኳን የሰሙት ከአመት በኋላ በከፍተኛ የክምና እርዳታ ድነው ወደ ጋሪ ነጅነታቸው ከተመለሱ በኋላ ነበር። በዚያን ጊዜ ደግሞ ዲያብሎስ ገዝተው መክሰራቸውን ለማንም ሳይተነፍሱ የኖሩት ሲኞርና ሲኞራ ቪቶ አገር ለቀው ሄደዋል። የተሸጠው ሰይጣን ያጭር ልቦለድ ትረካ ተጠናቀቀ። ውድ የሰገነት ሚዲያ ቤተሰቦች እንዴት አገኛችሁት? እንደወደዳችሁት ባለሙሉ ተስፋ ነኝ። አባቶቻችን አንድ ተረት አላቸው፣ አተርፍ ባያ ጉዳይ ይላሉ። እዚህ ምድር ላይ የሚሆንና የማይሆን አለ፣ ሁሉንም መለየት አለብን። ስለዚህ ቆም ብለን እናስብ መልእክታችን ነው። ዝግጅቶቻችንን ከወደዳችኋቸው ለወዳጅ ዘመዶቻችሁ ሼር እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። አዳዲስ የሰገነት ሚዲያ ተከታታይ ተመልካች ካላችሁም ሰብስክራይብ እያደረጋችሁ ቤተሰብ ሆኑ። ሰገነቱ ላይ ወጣችሁ ዘና ፈታ ትላላችሁ። እያንዳንዱን ቪዲዮ ላይክ አድርጉልን። የምትመለከቱና ላይክ የምታደርጉ ብዙ ልዩነት አላችሁና እናንተ የኛን ፕሮግራም ላይክ ማድረጉ ብዙ ጥቅም ይሰጠናልና እባካችሁ የምታዩትን ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ ለማለት እንወዳለን። በቀጣይ በሌላ ስራ እንገናኛለን። መልካም ጊዜ።